ማረን ይሳለን የቀነሳት ልጅ ወረደታ ተማክን ባክልን ሰላም እንዳሳደረው ሰላም ለሰዎች ስም ለፈቃዱ ያበቃ አምላካችን አቡነ ዘበሰማያት ኢየሱስ ክርስቶስ ራዲያስ ራዲያስ ማሻራዲያስ ለይልታ Thank you.
የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ከፈሪሳውያን ወገን ያለ ከሚሆን ኒቆዲሞስ የሚባል አንድ ሰው ነበረ። ይህም በሌሊቱ ለኢየሱስ መጥቶ አለው፣ ረቢ መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እኛ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ተአምራት ያደርግ ዘንድ የሚችል አንድስ እንኳ የለምና። ኢየሱስ መልሶ እውነት እውነት እልሃለሁ ሁለተኛ ያልተወለደ እግዚአብሔር መንግሥት ማየት ዘንድ አይችልም አለ። ኒቆዲሞስም ሰው ካረጀ በኋላ ይወለድ ዘንድ ይችላልና አለ። ወደ እናቱ ማኅፀን ተመልሶ ገብቶ ሁለተኛ ይወለድ ዘንድ ይችላልና አለው። ኢየሱስ መልሶ አለ፣ እውነት እውነት እልሃለሁ ማንም ከውኃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ የማይችልም ከሥጋ የተወለደ ሥጋ ነውና ከመንፈስ የተወለደ መንፈስ ነውና። በወልድ ያመነ የዘላለም ሕይወት አለው። ወናምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ ዋህድ ዘእምስሌም ፈጠረ ዓለም ብርሃን ዘእምብርሃን አምላክ ዘእምአምላክ ዘበአማን ዘተወልደ ወኩሉ ዘገብረ ዘእብን ምስራቅ ሁሉ ለኩሉ ዘቦቱ ሁሉ ኩሉ ዘእንበለ ምስራቅ መንፈስ ቅዱስ ናምን በአብ ናምን በወልድ ናምን መንፈስ ቅዱስ ናምን በአብ ናምን በወልድ ናምን መንፈስ ቅዱስ ናምን በአሐዱ አምላክ ብሩክ እግዚአብሔር አዋዜ ኩሉ ዓለም አምላክ ብሩክ ወልድ እግዚእ ኢየሱስ ክርስቶስ መንፈስ ቅዱስ ጰራቅሊጦስ ሰምሰ ኩለነ ብሩክ እግዚአብሔር አዋዜ ኩሉ ዓለም አምላክ ብሩክ ወልድ እግዚእ ኢየሱስ ክርስቶስ መንፈስ ቅዱስ ጰራቅሊጦስ ሰምሰ ኩለነ ብሩክ እግዚአብሔር አዋዜ ኩሉ ዓለም አምላክ ብሩክ ወልድ እግዚእ ኢየሱስ ክርስቶስ መንፈስ ቅዱስ ጰራቅሊጦስ ሰምሰ ኩለነ ስብሐት ኩሉ ስሉስ ቅዱስ ይደሉ አብ ወልድ ኩሉ ጊዜ ዜኑ ዘልፈን ለዓለሙ ለዓለም ዓለም
ይኩን ስምከ ወልደ ሩፋኤል ይኩን ስምከ ወልደ ሩፋኤል ይኩን ስምከ ወልደ ሩፋኤል ይኩን ስምከ ወልደ ሩፋኤል ያጠምቀከ ወካዕበ ናሰብኩ ንግሥተ ኩልነ ማርያም እምነ ወእሞ ወመድኃኒነ ኢየሱስ ክርስቶስ ምስል ወናስስ ናስተበቁ ወንቤድስ እበየ ታምራቲሃብ ዞሃም ለመጸባዖት ንጉሥ እለተነበሩ ተንሥኡ ወእለታረምሙ አብስሩ ማርያምሃ በቃለ ስብሐት ጸውዖ ቆሞም ወአጽምዖም ተአምረ ድንግል ከመ ትስምዑ ለቅድስት ድንግል መርዓተ አብ ለመበግዑ ቡርክተ አንቲ ማርያም ቡሩክ አንቲ ማርያም ሰናይት አንቲ ማርያም ቡሩክ ፍሬ ከርሥኪ መድኃኔዓለም ነዑ
ወነ ታሴባት እስመመ አምላኬ በድንግልና ክሌቴ ዛቴ ትንቢቶሙ ለነቢያት ሞገሰ ስብከቶሙ ለሐዋርያት እሞሙ ለሰማዕት ወቶሙ ለመላእክት ላትደሉ ክብረ ስብሐት ወለወልድ አምልኮት ወስግደት በምድር ወበሰማያት በባሕር ወበቀላያት ለዓለመ ዓለም አሜን።
ክርስቶሳውያን ነፍሳት ሃይማኖት ያወርዱ ሁሉ ክርስቶስ ገነት መንግስት ሰማያት እንዲወርስልን ሔዋንን በሕይወት በጤንነት እንዲጠብቅልን አምላካችን ጾማችንን ጾም ስርየት እንዲያደርግልን ከእናታችን ከድንግል ማርያም ከመልአኩ ቅዱስ ሩፋኤል በረከት ረድኤት እንዲያሳትፈን ለብርሃነ ትንሣኤ ለቤተክርስቲያናችን በረከት ለሕዝባችን አንድነትን ለሀገራችን ለኢትዮጵያ ላለንበትም ሀገረ ስዊዘርላድ እንዲሁም ለመላው ዓለም ሰላምና ጤናውን እንዲያድልልን ለብርሃነ ትንሣኤ በሰላምና በጤና ጠብቆ ለመድረስ እንዲያበቃን አቡነ ዘበሰማያት እንበል። ሰግለች በዲሶ ጊዜ ማርያም በከመ ወደሰች ዮሐንስ አፈወርቅ በድርሳኑ ተፈሥሒ ጊዜ ማርያም ቅድስት ድንግል ዘጎምነች እግዚአብሔር ቃል ወጻምነች የጠፋው ጋዳም የሚፈልገው ጊዜ ባገኘው ጊዜ ተሸክሞን እኛን ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደኝ ጠላትን የዋነጹን የሚጎዳ ማሰሪያዋን የቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ በመጥቶ በማኅፀንሽ የሚያድር እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባይ ከአንቺ ወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምር የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ቅዱስ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ቅዱስ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሪያሽን ባሪያ አድርጎ ባለሟልነትን አግኝተሻል። እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛም ከምንወደው እሱም ከሚወድ ልጅ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእውነት ለዘላለሙ በእኛ ይደርብንና አምላክን ልጅ በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችን ያደረገችው ተአምር ነው። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ እናቱን በእኔ ምክንያት ካገኙሽ ሐዘኖች ማንኛው ሐዘን ይበልጣል አላት። እመቤታችንም ፈጣሪ ጌታዬ ሆይ በእኔ ዘንድም እኒህ 5 ሐዘኖች ይበልጣሉ አለችው። ከ5ቱ አንዱ አይሁድ እንዲገሉ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም 3 ቀን በቤተ መቅደስን ፈልጌ ባጣሁ ጊዜ ነው። ሶስተኛም እግርህና እጅህንም አስረው ጲላጦስ አደባባይ የገረፉን ግርፋት ባሰቡ ጊዜ ነው። አራተኛም በዕለተ ዓርብ ራቁትንም ተቸንክረው በሁለት ወንበዴዎች መካከል እንደሰቀሉ ባሰብኩ ጊዜ ነው አለችው። አምስተኛውም ወደ አዲስ መቃብርም ውስጥም እንዳወረዱ ባሰብኩ ጊዜ ነው። ጌታችን እናቱ ድንግል ማርያምን በእኔ ምክንያት ያገኙሽ እነዚህን ሐዘኖችን መከራዎችንም በሰላም ገብርኤልና አቡነ ዘበሰማያት እየደከመ ያሰበውን ኃጢአቱን እኔ አስተሰርይለታለሁ፣ መንግሥተ ሰማያትም አወርሰዋለሁ አላት። እናቴ ሆይ ከሞቱ አስቀድሞ በሦስተኛው ቀንም ከአንቺ ጋር መጥቼ እገለጽለታለሁ። ይህ ሲናገር ደቅሲዎስ ሰምቶ ምዕመናን ያነቧት ዘንድም በእመቤታችን ተአምር መጽሐፍ ውስጥም ጻፈ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። ማርያምን ወለሰብሳ ወሩካቤ አቅረብኩልኪ ንስቲተ ቃለ ይባቤ ፈቲትሙ በረከተ አፍኪ ማዛከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈትቲ ኢያሲቤ ስብሐት ለኪ ማርያም በወልቀ መላእክት ዛሬም ስብሐት ለኪ ማርያም በወልቀ ለገዳም ስብሐት ለኪ ማርያም
ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምርኪ ተፈስሐ ኩሎ ዓለም። ብዙኃን በልቦናችን ጣዕሟን በአንደበታችን እንዲያሳድርብን አምላካችን ከእናታችን ከድንግል ማርያም በረከት ረድኤት እንዲያሳትፈን ጾማችንን ጾም ድነን ጾም ስርየት እንዲያደርግልን ለቤተ ክርስቲያናችን በረከቱ ለሕዝባችን አንድነት ላለ ለሀገራችን ለኢትዮጵያ ላለንበትም ሀገረ ስዊዘርላድ እንዲሁም ለመላው ዓለም ሰላምና ጤናውን እንዲያድለን እግዚአብሔር የቸርነቱን ስራ እንዲሰራ ለብርሃነ ትንሣኤው በሰላም በጤና ጠብቆ ለመድረስ እንዲያበቃን አቡነ ዘበሰማያት እንበል። እሴብ ዘጋጊ ስብከተ ሐዋርያት ፍኖዋን እመሰማዕታት መዋዕያን ትምክህቶሙ አንቲ ለመነኮሳት ገዳማውያን አመ ይመጽእ ወልድኪ መንፈቀ ሌሊት በስልጣን አሜሃ ይበክዮ አዳነ ወይትፌስሑ ጻድቃን ትማፍ ወትታሰር ልሳን አሜሃ ዕለተ ያቁመነ በየማን ምስለ አባግዒሁ ቡሩካን በደብረ ጽዮን መካን
ومثل دبر نساء يسرق ومثل ሀገሪቱ ኢትዮጵያ ومثل كل ሕዝበ ክርስቲያን ለዓለም ዓለም ቅዱስ ያው ዘኢይመውት ዘተጠምቀ በዮርዳኖስ ተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ያው ዘኢይመውት ዘተንሥአ እሙታን አመሳለስ ስለታርከ በስብሐት ውስተ ሰማያት ወነበረ በየማናሁ ዳግም መጽአ ስብሐት ይኮነን ሕያዋን ሙታነ ተሳሃለነ እግዚኦ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን አሜን። ለይኩን ለይኩን ቅዱስ ስሉስ እግዚአብሔር Yeah.
በቅዱሳን አድሮባቸው የሚኖራ ነው የሌለበት ምስጋና አለቆች ቃሎች ሠራዊተ መላእክት የምትመሰገን በእጅ ያልተፈጠረ የተሰወሩትን የሚፈጥር የማታይ ንጹሕ ቅዱስ የምስጋና ነውጡን ያስረዳ የተናገር የማይጠፋ ብርሃን ተስፋ ያስደረገን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ ተገልጋዮች ከጨለማው ወደ ብርሃን አወጣን፣ ከሞት አድነን ሕይወትንም ሰጠን፣ ከመገዛት ነፃ አወጣን። መስቀል በሰማይ ወዳለ ወደ አባት ያቀረብከን አቤቱ በወንጌል መራህን፣ በነቢያት አረጋጋን። ያቀረብከን አምላክ አንተ ነህ። ዳግመኛ ቤት እውቀትንም ገለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርም በሌለበት ምስጋና እኛ አንተ አገልጋዮች እናመሰግናለን። ሕዝቡም አንተን ያመሰግናሉ። ነቢያትና ሐዋርያት በቡ ያመሰግኑን አንተን አቤቱ እናመሰግን። ለአንተ ምስጋና እናቀርባለን። አንተን በመንግሥተ ሰማያት እናርፍ ዘንድ ፍቃድንም እየሠራ ትእዛዝ እንድንሄድ አድርገን ሁሉንም በቸርነት ቁም፣ ትንሾችንም ትልቆችንም ገዢውንና ሕዝቡን ጠባቂውና መንጋውን አቤቱ አምላካችን የክብር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ዘእያም ለቀ ለዓለመ ዓለም አሜን። ዘእግዚአብሔር ያሎ ምስለ ኩልክሙ ምስለ መንፈስከ ሰብሖ ለአምላከ ህሊና ለብክሙ ዘበሰማያት ዘበሰማያት እግዚኦ ውስተ መንሶትከ የሁሉ ጌታ ዓለም ጌት ምድርን የፈጠራት ዓለም ሳይፈጠር የነበረው ጥበብና እውቀት ወደዚህ ዓለም ተላከ። ያናወር የማይለውጥ የማይፈርስ የማይመረመር ነው፣ የማይታይ መንፈስ ነው። የተናገርከ አንተ ምስጉን ምስጋና የተደነቀ ነው። ስለዚህ እኛ አገልጋዮች እናመሰግናለን።
አንጻ ሰነፎችን ማስታወቂያ ያደርጋቸው። የጠፉትንም መልስ፣ በግዞት ያሉትንም አድናቸው። ለሁላችን መጠጊያ ሆነን እስመ ለከ እግዚኦ አምላክነ መንግሥተ ቦሮ የቀደመ ሰው አዳም በልጅ መስቀል አዳን የማይለውጥ አደስከው ሰቶች በትእዛዝ ጠፉ። በልጅ ሞት አዳን የጠፋውን ፈለግ። ስለዚህ እኛ አገልጋዮች እናመሰግናለን። አቤቱ ስለዚህ እኛ አገልጋዮች እናመሰግናለን። ሀብት ጸጋር ቅዱስ ጉባኤ መጥቶን አንተን ስናመሰግን ትርሳና መንግስት ነገር በልቦናችን እናውቃለን። አንተ ስለገለጽክልን ልጅ ወዳጅን ጌታችን ኢየሱስ ዘቦቱ ለከ ሰላም አትወ ኢዝላም ለምዓለም አሜን። በኪዳነ ቃሉ ጠብቀን አምላካችን በሰላም እንዳሳደረ በሰላም እንዲያውለን ለሰቦተ ስሙ ለገሪፍ ቃሉ እንዲያበቃን ጾማችንን ጾመ ድነት ጾመ ስርየት እንዲያደርግልን ለተራቡት ምግብ፣ ለተጠሙት መጠጥ፣ ለታመሙት ፈውስ፣ ለተጨነቁት መረጋጋትን እንዲያድልልን አምላካችን የእያንዳንዳችን በጎ ሀሳባችን እንዲፈጽምልን ክፉውን ሁሉ ያርቅልን። በዓለማችን ያለውን የአስጨናቂውን በሽታ መከራ ሁሉ አምላካችን በቸርነቱ እንዲያስወግድልን አስቡን አትርሱን ያሉትን ኃይለ ማርያምን፣ ኃይለ ሚካኤልን፣ ሰይፈ ሚካኤልን፣ ኃይለ ሚካኤልን፣ ጽጌ ማርያምን፣ አስካለ ማርያምን፣ ሁለተ ጻድቃን፣ ሁለተ ጊዮርጊስን፣ ሂሩተ ሥላሴን፣ ጽጌ ሃይማኖትን በክብሩ በሕይወት እንዲጠብቅልን ነፍሳት አግብርቲሁ ገብረ ሥላሴን፣ ብርሃነ ጥምቀትን፣ ወለተ ኢየሱስን፣ ገነት መንግሥተ ሰማያት እንዲያወርስልን ለቤተ ክርስቲያናችን በረከትን ለሕዝባችን አንድነትን ለሀገራችን ለኢትዮጵያ ላለንበትም ሀገር ስዊዘርላድ እንዲሁም ለመላው ዓለም ሰላምና ሙሉ ጤንነቱን እንዲያድልልን ለብርሃነ ትንሣኤ በሰላምና በጤና ጠብቆ ለመድረስ እንዲያበቃን እንዲህ ማለት እንለምነዋለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአት ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከቅርብም ከሩቅም የተሰበሰባችሁ ከኃጢአት የፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ
ስለ እናቱ ስለ ድንግል ማርያም ይቅር እንዲለን መንጠቅስ ስለ ማርያም ማርነ ክርስቶስ ስናውቅ ወደ ብረት ሳናውቅ የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። የማይሰራ ኃጢአት እግዚአብሔር ይፍታ። የተከበራችሁ የእግዚአብሔር ቤተሰቦች በዚህ በላይ እየተላለፈው ባለው የፌስቡክ መስኮትና እንዲሁም በስዊዘርላድ በመላው ዓለም የምትገኙ ምዕመናን ጊዜ ለሁሉ ይላልና ጠቢቡ ሰለሞን ለሁሉም ጊዜ ያለው እግዚአብሔር አምላክ ዛሬ እንግዲህ እንደምትመለከቱት እኔና ዲያቆኑ እንዲሁም ለክርስትና የመጡ ባልና ሚስት አንድ ሕፃን 5 ሰዎች ብቻ በመቅደስ ውስጥ ተገኝተን እዚህ ያለውን ስርዓት እየፈጸምን እንገኛለን። እንግዲህ ዛሬ እግዚአብሔር ፍቃዱ የሆነው ሁላችሁም ባላችሁበት በየቤታችሁ ናችሁ በጥባት እዚሁ እንዳላችሁ ባይነ አይምሯችሁ እያሰባችሁ ቅዳሴውን እንድትከታተሉ እግዚአብሔር እንግዲህ ፈቅዶ አድርጎታል። ይህንን የመከራ ጊዜ የጭንቅ ጊዜ አጭር አድርጎት ዳግም ቤቱ ቤተ መቅደሱ ሞልቶ በዚህ በጽድቅ አደባባይ በእግዚአብሔር ቤተ መቅደስ ተሰብስበን አብረን በህብረት በአንድነት እንድናስቀድስ እንድንቆርብ እንድንጸልይ እግዚአብሔር እንዲፈቅድልን ሁላችንም በያለንበት ሆነን በጸሎት እግዚአብሔር እንድንለምን እየተማጸንን ከዚህ በመቀጠል ሙሉ ስርዓተ ቅዳሴውን እናደርሳለን። ሁላችሁም በየቤታችሁ ያላችሁ ምዕመናን በቤተ መቅደስ ውስጥ እንዳላችሁ ሆናችሁ ስርዓተ ቅዳሴውን እንድትከታተሉ በአክብሮት እንጠይቃለን። ወስብሐት ለእግዚአብሔር። ቅዳሴ ልንገባ ስለሆነ ሁላችንም በያለንበት ሆነን በተመስጦና ተሰጥኦ በመቀበል ስርዓተ ቅዳሴውን እንድንከታተል እንገልጻለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይትንግር ዛቲ ዕለት ወጽብ ዛቲ ሰዓት ተባቱ ገብራ ጻድቁቱ ያከብር ሰንበተ ይበል ፈላሲ ዘገባ አብ እግዚአብሔር ይፈልጠሊኑ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ ሃሌሉያ
በጊዜ ቅዳሴ ወይሰማ መጻሕፍተ ቅድሳተ ወይታገሰ ከይፈጽሙ ጸሎተ ቅዳሴ ወይተመጠወም ቁርባን ይሰግድ እምቤተ ክርስቲያን ማማሰነ እግዚአብሔር ዋስተቀረቡ መተክል መቅደስ ሰማያዊ ንጉሠ ሥጋ ወመንፈስ ከመዝማሮ ሐዋርያተ ባብጥልጾሙ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ ህብስት ዘወረደ እምሰማያት እግዚአብሔር አማዜ ኩሉ ዓለም አምላክ ንብሩ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ንብሩ መንፈስ ቅዱስ ጰራቅሊጦስ መስሪያው መንጨ ኩልነ ብሩክ እግዚአብሔር አባዜ ኩሉ ዓለም አምላክ ንብሩ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ንብሩ መንፈስ ቅዱስ ጰራቅሊጦስ መስሪያው መንጨ ኩልነ ስብሐት ወኩሉ ስሉስ ቅዱስ ይደሉ አብ ወልድ መንፈስ ቅዱስ ኩሉ ጊዜ ዜኑ ዘልፈኒ ለዓለሙ ለዓለመ ዓለም ጸለዩ አበው ላይ ለዝንቱ መስዋዕት እግዚአብሔር ይስማዕክ ኩሉ ሳልከ ወይ ተወከ መስዋዕት ቁርባን ከመስዋዕት ተመልከት የቋሮን ወዘካርያስ ካህናተ ቤተ ክርስቲያኑ ለብር ጸሎታችን ዕጣናችን መስዋዕታችን አምላካችን እንዲቀበልልን ተጋቦታችንን ተጋቦተ ቅዱሳን እንዲያደርግልን ጾማችንን ጾም ድነን ጾም ስሬት እንዲያደርግልን አምላካችን ከእናታችን ከድንግል ማርያም ከመልአኩ ከቅዱስ ሩፋኤል በረከት ረድኤት እንዲያሳትፍ ለተራቡት ምግብ፣ ለተጠሙት መጠጥ፣ ለታረዙት ልብስ፣ ለታመሙት ፈውስ፣ ለተጨነቁት መረጋጋቱን እንዲያድልልን አስቡን አትርሱን ያሉትን ኃይለ ማርያምን፣ ኃይለ ሚካኤልን፣ ሰይፈ ሚካኤልን፣ ኃይለ ሚካኤልን፣ ጽጌ ማርያምን፣ አስካለ ማርያምን፣ ወለተ ጻድቃን፣ ወለተ ጊዮርጊስን፣ ሂሩተ ሥላሴ፣ ጽጌ ሃይማኖትን በክብሩ በሕይወት እንዲጠብቅልን ነፍሳት አግብርቲሁ ገብረ ሥላሴን ብርሃነ ጥምቀት ነፍሰ ሃይማኖቲሁ ወለተ ኢየሱስን ገነተ መንግሥተ ሰማያት እንዲያወርስልን አቡነ ዘበሰማያት እንበል። ተዘከረኒ ኦ አቡየ ቀሲስ በጸሎትከ ቅድስት እግዚአብሔር ይቀበል ክህነትከ ወይትወከ መስዋዕተ ቁርባንከ በብሩከት ሰመረ እግዚኦ ከመ ታድኅነኒ ሰመረ እግዚኦ ከመ ታድኅነኒ ሰመረ እግዚኦ ከመ ታድኅነኒ እግዚአብሔር ይባርክ እግዚአብሔር ይፍታም
የአባቶቻችን የሐዋርያት ትእዛዝ ነው። ሰው በልቡናው ክፋትና ሐሰት ቂምንና በቀልን ማንም በባልንጀራ ላይ ቢሆን አያስግ ጌታችን ኢየሱስ ክርስቶስ ወልድ ዋሕድ እግዚአብሔር አብ ቃል መድኃኒት በምትሆን በሕማም ከእኛ የኃጢአታችን ሁሉ ማሰሪያ ያጠፋን ንጹሐን በሚሆኑ ደቀ መዛሙርትና በንጹሐን አገልጋዮቹ ፊት እፍ ያለባቸው መንፈስ ቅዱስን ተቀበሉ። ይቅር ላላችኋቸው ኃጢአታቸው ይቅርላችኋል፣ ይቅር ላላችኋቸው ኃጢአታቸው ያቀርላቸውም ያልካቸው አሁንም በቤተክርስቲያን ሁልጊዜ ክህነትን ስራ ለሚሰሩ ለንጹሐን አገልጋዮቹ አቤቱ አንተ ክህነትን ሰጥተህ ምድር ላይ ኃጢአትን ይቅር ይሉ ዘንድ ያስሩ ዘንድ የበደልን ማሰሪያ ሁሉ ይፈቱ ዘንድ አሁንም አቤቱ ሰው ወዳጅ ዳግመኛ ከቸርነት እንለምናለን። ስለዚህም ስለ ወንዶችም ስለ ሴቶችም ባሮች አባቶች፣ ወንድሞች፣ እህቶችም ደካማም ስለመሆን ስለኔ ስለ ባሪያ በቅዱስ ሰው ራሳቸውን ዝቅ ስላደረጉት ሰዎች የምሕረትን ጎዳና ጥረግልን። የኃጢአታችን ማሰሪያ ሁሉ ፈጽመን ማጥፋለን። አቤቱ አንተን በማወቅ ወይም ባለማወቅም በተንኮልም ቢሆን በልቦና ክፋትም ቢሆን መስራትም ቢሆን መናገርም ቢሆን በእውቀት ማነስም ቢሆን ሰውን ድካሙን አንተ ታውቃለህና ቸር ሰው ወዳጅ የፍጥረት ሁሉ ጌታ ቤት የኃጢአታችንን ስርየት ስጠን። ባርከን አክብረን ነጻም አድርገን አንጻን የተፈታን ነጻ የሚወጣ አድርገን ሕዝቡን ሁሉ ፍታቸው። ስምህ መፍራትም የተመላንም አድርገን ቅዱስ ፈቃድንም መፍራትም አጽናን። ቸር ሆይ ጌታችን አምላካችን መድኃኒታችን አንተ ኢየሱስ ክርስቶስ ነህና ምስጋናና ክብርን ለአንተና ክብርን ሰማያዊ ከሚሆን ከቸር አባትህ ጋር ማህያዊ ከሚሆን ከመንፈስ ቅዱስ ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ እንማልዳለን። እግዚአብሔር የሱን ሃይማኖት በንጹህ እንደጥብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን። እስከ ፍጻሜያችን ድረስ እግዚአብሔር መንፈስ ቅዱስ አንድነት ይጠብቀን ዘንድ ስለ አንድነታችን እንማልዳለን። በመከራችን ሁሉ እግዚአብሔር ትዕግስትን ፍጻሜ ይሰጠን ዘንድ ስለ ነፍሳችን ትዕግስትን እንማልዳለን። ቅዱሳን ስለሚሉ ነቢያት ከእሳቸው ጋር እግዚአብሔር ይቆጥረን ዘንድ እንማልዳለን። እነሱ ደስ እንዳሰኙት ደስ ልናሰኘው እግዚአብሔር ማገልገል የሚሰጠን ዘንድ እድል ፈንታቸውን የሚያድለን ዘንድ አገልጋዮች ስለሚሆኑ ሐዋርያትን እንማልዳለን። እግዚአብሔር ለእኛ የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታትን እንማልዳለን። የቤተ ክርስቲያን አገልጋዮች እነሱ ናቸውና እግዚአብሔር እነሱን ለረጅም ወራት ይሰጠን ዘንድ ያለ ነውር በንጽሕና ሆነው በእውቀት ሃይማኖትን ቃል ያቀኑ ዘንድ ስለ እርሳነ ሊቃነ ጳጳሳቱ ስለ አባ መርቆሬዎስ ስለ አባ ማትያስ ብዙ ስለሚሆን ሊቀ ጳጳሳችንም ስለ አባ ዲዮናስዮስ እንማልዳለን። የክህነትን ስልጣን ከእነሱ እግዚአብሔር እንዳያርቅ መትጋትን እሱ መፍራትን እስከ ፍጻሜ ይሰጠልን ዘንድ ድካማቸውን የሚቀበል ዘንድ ስለ ቀሳውስት እንማልዳለን። ፈጽመው ሊፋጠኑ መፋጠን እግዚአብሔር ሰጣቸው ዘንድ በቅድስና የሚቀርቡ ዘንድ ድካማቸውን ፍቅራቸውን የሚያስብ ዘንድ ስለ ዲያቆናት እንማልዳለን። የሃይማኖታቸውን ትጋት ሊፈጽሙ እግዚአብሔር ሰጣቸው ዘንድ ስለ ንፍቀ ዲያቆናት ስለ አንባቢዎችም ስለ መዘምራን እንማልዳለን። ልመናቸውን የሚሰማቸው ዘንድ ይልቁንም የመንፈስ ቅዱስ ሀብት በልቡናቸው ያሳድርባቸው ዘንድ ድካማቸውን የሚቀበል ዘንድ ስለ ባልቴቶች ረዳትም ስለሌላቸው እንማልዳለን። እግዚአብሔር ድንግልናቸውን ዋጋ ይሰጣቸው ዘንድ ለእግዚአብሔርም ወንዶችም ሴቶችም ልጆች የሆኑ ዘንድ ድካማቸውን የሚቀበል ዘንድ ስለ ደናግል እንማልዳለን። በመታገሳቸው ዋጋቸውን ይቀበሉ ዘንድ እግዚአብሔር እንዲሰጣቸው ስለሚታገሱ ሰዎች እንማልዳለን። በንጽሕና ሆነው ይጠብቁ ዘንድ እግዚአብሔር ፍጹም ሃይማኖት እንዲሰጣቸው ስለ ሕዝባውያንና ስለ መሃይምናን እንማልዳለን። አሁን በጎን ዕድል ኃጢአትን ለማስተስረይ ሁለተኛ መወለድ የሚገኝበትን ሕዝበት እግዚአብሔር ይሰጣቸው ዘንድ በቅድስት ሥላሴ ማኅተም ያከብራቸው ያትማቸው ዘንድ ስለ ንጉሠ ክርስቲያን እንማልዳለን። በዘመናችን ፍጹም ሰላምን እግዚአብሔር ይሰጣት ዘንድ ስለ ሀገራችን ስለ ኢትዮጵያ እንማልዳለን። እውቀትን እሱም መፍራትንም እግዚአብሔር ይሰጣቸው ዘንድ ስለ መኳንንትና ስልጣን ስላላቸው እንማልዳለን። ስለ ዓለም ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱ የሚያስፈልገውን ያማረውን የሚሻለውን የሚያስብ ዘንድ ስለ ዓለም ሁሉ እንማልዳለን። እግዚአብሔር ይቅርታ ባለው ቀኝ መርቶ በፍቅርና በደህንነት ወደ ማደራቸው የመልሳቸው ዘንድ በባህርና በደረቅ የሚሄዱ ሰዎች እንማልዳለን። እግዚአብሔር ዕለት የዕለት ምግባቸውን ይሰጣቸው ዘንድ ስለተራቡና ስለተጠሙ ሰዎች እንማልዳለን። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስላዘኑና ስለሰከሩ ሰዎች እንማልዳለን። እግዚአብሔር ከስራታቸው ይፈታቸው ዘንድ ስለታሰሩ ሰዎች እንማልዳለን። እግዚአብሔር በሰላም ወደ ሀገራቸው የመልሳቸው ዘንድ ስለተማረኩ ሰዎች እንማልዳለን።
እግዚአብሔር ትዕግስትን በጎ ትምህርትን ቢሰጣቸው ዘንድ የድካማቸውን ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች እንማልዳለን። እግዚአብሔር ፈጥኖ ያድናቸው ዘንድ ይቅርታውና ቸርነቱን የሚልክላቸው ዘንድ ስለታመሙትና ስለ ድውያኑ እንማልዳለን። ከቅድስት ቤተክርስቲያን ወገን ስለሞቱ ሰዎች እግዚአብሔር የዕረፍትን ቦታ ይሰጣቸው ዘንድ እንማልዳለን። እግዚአብሔር እንዳይቀየማቸው ከማትም ተመልሶ ፍጹም ዕረፍትን ይሰጣቸው ዘንድ ስለበደሉ አባቶቻችንና ወንድሞቻችን እንማልዳለን። በሚሻበት ቦታ እግዚአብሔር ዝናቡን ያዘንብ ዘንድ ስለ ዝናብ እንማልዳለን። የወንዝ ውሃ እንምላለን ብለን እግዚአብሔር እነሱን እስከ ልካቸውና እስከ ወሰናቸው ይመላ ዘንድ ስለ ወንዝ ውሃ እንማልዳለን። ለዘርና ለመከር ሊሆን እግዚአብሔር ለምድር ፍሬን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን። በጸሎት የምንለምንና የምንማልድ ሁላችንንም በሰላም መንፈስ ይጠብቀን፣ ፍቅርንም ይስጠን፣ አይነ ልቡናችንን ያብራልን። ፈቃዱንም ሆኖ ጸሎታችን ይቀበል ዘንድ ቀርበን እግዚአብሔርን ለምነው አውቀን በሀብቱ እናድር ዘንድ በእርሱም ስም እንመካ ዘንድ በነቢያትና በሐዋርያት መሰረት ላይ እንታነጽ ዘንድ እንግዲህ መንፈስ ቅዱስ እንነሳ። ቀርበን አምላካችን እግዚአብሔርን ለምነው ወዶ ጸሎታችን ይቀበል ዘንድ ተንስ
ምስላው ከሄር ሰማያዊ ወመንፈስከ ቅዱስ ማህያዊ እስመ መጻእከ ወአድኃንከነ ተንሥኡ ምስለ ጌታችንና መድኃኒታችን ኢየሱስ ክርስቶስን የማይወደው የመንፈስ ቅዱስ ማደሪያ በሁለት ወገን ድንግል ከምትሆን ከእመቤታችን ከቅድስት ድንግል ማርያም መወለዱን የማያምን ሰውና ሐዋርያው ቅዱስ ጳውሎስ እንደተናገረ የተለየና የተወገዘ ይሁን። ጸሎትና በረከቱ በርሳነ ሊቃነ ጳጳሳቱ በአባ መርቆሬዎስ፣ በአባ ማትያስ፣ በብፁዕ ሊቀ ጳጳሳችን በአባ ዲዮናስዮስ፣ በመምህራችን በአባ ኃይለ ጊዮርጊስ፣ በደብራችን በሀገራችን ኢትዮጵያ እንዲሁም በሕዝበ ክርስቲያን ላይ አድሮ ይኑር። አንደኛይቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 4 ከቁጥር 10 ጀምሮ ወንድሞቻችን ልታውቁ እንወዳለን፣ ስለሞቱ ሰዎች በእነሱ ላይ እንዳታዝኑ ተስፋ እንደሌላቸው ሰዎች አትሁኑ። ክርስቶስ ሞቶ እንደተነሳ ካመን እንዲሁ እግዚአብሔር ሙታንን በኢየሱስ ያስነሳቸዋል፣ ከእርሱም ጋር ያመጣቸዋል። በእግዚአብሔር ቃል ይህን እነግራቸዋለን። የቀረነውን ሕያዋን እኛ ጌታችን በመጣ ጊዜ ሙታንን አንቀድማቸውም። ጌታችን ከሰማይ ይወርዳልና በሊቀ መላእክት ቃል በእግዚአብሔር መለከት ድምፅም ያዛልና አስቀድሞ የሞቱ ሙታንን በክርስቶስ ይነሳሉ። ከዚህ በኋላ የማንሞተው እኛ ሕያዋን ከእነሱ ጋር አንድ ሆነን የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ረዱ ከሚሆን ከቅዱስ ጴጥሮስ የተገኘ ቃል ነው። ጸሎትና በረከቱ በርሳነ ሊቃነ ጳጳሳቱ በአባ መርቆሬዎስ፣ በአባ ማትያስ፣ በብፁዕ ሊቀ ጳጳሳችን በአባ ዲዮናስዮስ፣ በመምህራችን በአባ ኃይለ ጊዮርጊስ፣ በደብራችን በሀገራችን ኢትዮጵያ እንዲሁም በሕዝበ ክርስቲያን ላይ አድሮ ይኑር። ሁለተኛይቱ የጴጥሮስ መልእክት ምዕራፍ 3 ከቁጥር 7 አሁንም ሰማይና ምድር በዚያ ቃል ለእሳት ተዘጋጅተዋል፣ ኃጥአን ሰዎች እስከሚጠፉባት እስከ ፍርድ ቀንም ተጠብቀዋል። ወንድሞቻችን ግን ይህን አትርሱ፣ በእግዚአብሔር ዘንድ አንዲት ቀን እንደ 1000 ዓመት ናትና 1000 ዓመትም እንደ አንድ ቀን ነው። እግዚአብሔር የተናገረውን ቃል አያስቀርም፣ ይቀራል ብለው የሚናገሩ አሉና፣ ነገር ግን ስለ እነሱ ይታገሳል፣ ማንንም ያጠፋ ዘንድ አይሻምና ንስሐ ይገቡ ዘንድ ለዚህ ሁላ ቀን ይሰጣል በቅዱሳን ሩያን
በእንተ ቅዱስ ስምከ ሰላም ለኩልክሙ የሐዋርያት ሥራ ምዕራፍ 24 ከቁጥር 1 በአምስተኛው ቀን የካህናት አለቃ ሐናንያ ከመምህራኑና ጠርጡሉስ ከሚባል አንድ ጠበቃ ጋር ወረደ። ጳውሎስም ከሀገረ ገዡ ዘንድም ከሰሱት። ጳውሎስንም አቀረበላቸው። ጠርጡሉስም እንዲህ ብሎም ነገር ጀመረ። ክቡር ፊልክስ ሆይ በዘመን ብዙ ሰላምን አግኝተናል። በጥበብም በየጊዜው በየሀገሩ የሕዝብ ኑሮ የበጀ ሆኗል። ሥርዓትም በሁሉም ዘንድ ስትመሰገን አግኝተናል። ነገር ግን እጅግ እንዳያስቸግርህ አዳምጠኝ፣ በእጀ በለኝ፣ ባጭሩ ልንገርህ። ይህ ሰው ሲሳደብ በወንጀል ሲሠራ አይሁድንም ሁሉ በየአገሩ ሲያውክ ናዝራውያን የተባሉ ወገኖችም የሚያስተምሩትን ክህደት ሲያስተምር አግኝተነዋል። ቤተ መቅደስን አረከሰ። ይዘን እንደ ሕጋችንም ልንቀጣውን ፈልገን ነበር። ሻለቃውም ሉሲዮስ ቅዱስ አንተ አምላክ አባዜ ኩሉ ዓለም ቅዱስ አንተ ወልድ ዋሕድ ዛንተ ቃለ አብ ሕያው ቅዱስ አንተ መንፈስ ቅዱስ ዘተአምር ኩሎ ተንሥእ ለጸሎት ምስለ መንፈስከ ጸልይ ወእንተ ሰላም ቤተክርስቲያናት ቅድስት ጉባኤን ሐዋርያት በትእዛዝ እግዚአብሔር አሜን። ግራነስ ዘተሳለነ ጸልዩ በእንተ ርሳነ ሊቃነ ጳጳሳት አባ መርቆሬዎስ አባ ማትያስ ወብፁዕ ሊቀ ጳጳስና አባ ዶንያስ ኩሎሙ ኤጲስቆጶሳት ቀሳውስት ወዲያቆናት ወኩሎሙ ሕዝበ ክርስቲያን ለዓለመ ዓለም ጸልዩ በእንተ ማኅበርነ ወቅበተ ለኩልነ ደህንነትን የምንለምንሽ ክብርን የተሞላሽ ቅድስት ሆይ ደስ ይበልሽ። ክርስቶስ እናቱ ኃጢአታችንን ያስተሰርይልን ዘንድ ልጅሽ ወደ ወዳጅሽ ወደ ላይ ጸሎታችንን አሳርጊ። የሚሆን አምላካችን ክርስቶስ ነው የወለድሽ ንጽሕት ሆይ ደስ ይበልሽ። ንጹሕ ድንግል ነፍሳችን ይቅርታን ያድርግ ዘንድ ኃጢአታችንን የሚያስተሰርይ ዘንድ ጌታችን ለምኝልን። በሆነ ለሰው ግን አማላጅ የምትሆኚ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። በእውነት ንግሥት የምትሆኚ ንጽሕት ድንግል ሆይ ደስ ይበልሽ። የባህርያችን መመኪያ ሆይ ደስ ይበልሽ። አምላካችን አማኑኤልን የወለድሽ ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ እኛ አስታራቂተ ሆነሽ ታስቢን ዘንድ ለምንሻለን። ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንን የሚያስተሰርይልን ዘንድ የማመስገን ጊዜ ይሄ ነው። የተመረጠን ጊዜ ይሄ ነው። ሰው ወዳጅ መድኃኒታችን ክርስቶስን ማመስገን የማርያም ዕጣናት ዕጣን እርሱ ነው። በማኅፀኗ ያደረው ከተመረጠ ዕጣን ሁሉ የሚሸት ነውና የወለደችው መጥቶ አዳነ። ኢየሱስ ክርስቶስ መያዛ ያለው ሽቱ ነውን። እንስገድለት፣ ትእዛዞቹንም እንጠብቅ፣ ኃጢአታችንን ያስተሰርይልን ዘንድ። ለሚካኤል ምሕረት ተሰጠው፣ ለገብርኤልም ማብሰር፣ ለድንግል ማርያም ሰማያዊ ሀብት ሆና ለሰለሞንም ጥበብ፣ ለሳሙኤል ነገሥታትን የከበረ ጽኑና ሽቱ ቃል ተሰጠ። ለአባታችን ለጴጥሮስ መክፈቻ፣ ለዮሐንስም ድንግልና፣ ለአባታችን ለጳውሎስም የቤተክርስቲያን ብርሃን እርሱ ነውና መልእክት ተሰጠው። ሰላም ያለው ከዕጣን በልጥ ነውና መጥቶ ከእርሷ ሰው ሆነ። ንጽሕት ድንግል ማርያምን አብ ወደዳት፣ ለተወደደ ልጁም ማደሪያ ልትሆን አስጌጣት። ለሙሴ የግላሮን ክህነት ሰጠው፣ ለካህኑ ለዘካርያስም የተመረጣት የምስክር ድንኳን አደረጋት። ጌታ እንደተናገረ ካህኑ አሮንን በመካከሏ የተመረጠውን የሰገዱ ሎቱ ወኪሩቤል ይሴብሕዎ
ይጸርዎ ቅዱስ እግዚአብሔር በአእላፍ በክቡር በውስተ ረበባት ተውቁ ዕጣነዎ መድኃኒነ እስመ አዳንከነ ተሳልጦ ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመሳልስ ስለታረገ በስብሐት ውስተ ሰማያት ወነበረ በማናው ዳግመ በጽበ ስብሐት ይኮንን ሙታነ ተሳሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈነ ወለዓለመ ዓለም አሜን። አሜን። ለይኩን ለይኩን ቅዱስ ስሉስ እግዚአብሔር የሃሎ ምስሌከ ጸሎታችንን መስዋዕታችንን እንዲቀበልልን ተጋወታችንን ተጋወተ ቅዱሳን እንዲያደርግልን በሰላም እንዳሳደረ በሰላም ያውለን። ለተራቡት ምግብ፣ ለተጠሙት መጠጥ፣ ለታረዙት ልብስን፣ ለታመሙት ፈውስን፣ ለተጨነቁት መረጋጋቱን አምላካችን ያድልልን። የእያንዳንዳችንን በጎ ሀሳባችን ይፈጽምልን። ክፉውን ሁሉ አምላካችን ያርቅልን። አስቡን አትርሱን ያሉትን ኃይለ ማርያምን፣ ኃይለ ሚካኤልን፣ ሰይፈ ሚካኤልን፣ ኃይለ ማርያምን፣ ጽጌ ማርያምን፣
አስካለ ማርያምን፣ ወለተ ጻድቃንን፣ ወለተ ጊዮርጊስን፣ ሂሩተ ሥላሴን፣ ጽጌ ሃይማኖትን በክብር ሕይወትን ይጠብቅልን። ነፍሳተ አግባርቲው ዋይማቲው ገብረ ሥላሴን፣ ብርሃነ ጥምቀትን፣ ወለተ ኢየሱስን፣ ገነት መንግሥተ ሰማያት እንዲያወርስልን። ለቤተ ክርስቲያናችን በረከትን፣ ለሕዝባችን አንድነትን፣ ለሀገራችን ለኢትዮጵያ ላለንበትም ሀገር ለስዊዘርላንድ እንዲሁም ለመላው ዓለም ሰላሙን ሙሉ ጤንነቱን እንዲያድልልን ለብርሃነ ትንሣኤው በሰላምና በጤና ጠብቆ ለመድረስ እንዲያበቃን እንዲህ በማለት እንለምነዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ሎል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ስሉስ ቅዱስ ማረነ ስሉስ ቅዱስ ማከነ ስሉስ ቅዱስ ተሳለ አማላከቢያው ቆመ ቅድሚያው የቤላ ተፈስዮ ማርያም ለተጸጋ እግዚአብሔር ምስሌ ኢየሱስ ክርስቶስ አቶ ከለስ ቅዱስ ይደሉ አቡነ ሁሉ ጊዜ ተንስ ለኩልክሙ እግዚአብሔር ኢየሱስ ክርስቶስ አምላክነት ቤሎ ላለ ቅዱሳን ወደ ተስማሙ ጋር ተሳቃል ለታው የአይሁዱ ወተው ይስሙ አንቱ ስሙ እሳት ይነድድ ቅድሜሁ ገሃደ የመጽዋ
ክርስቶስ እግዚእ ወአምላኪ ኩሎ ጊዜ በወንጌል መራህከነ ወበነቢያት ናዘዝከነ ዘለሊከ አቅረብከነ ስብሐት ለከ ወንጌለ መንግሥቶ ወስርቆ ዘአውፈኒ አውፈኩከ ንስኡ ወመኑስ መቀርበት ይእቲ መንግሥተ ሰማያት ባረከ እግዚኦ ረዶ ሐዋርያው ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ረስባይ ዓለም እስከ ለዓለመ ዓለም። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ሐዋርያውና ወንጌላዊው ማቴዎስ እንደጻፈው ምዕራፍ 24 ከቁጥር 1 ወፂኦ ጊዜ ኢየሱስ ቤተ መቅደስ እንዘ ያሐውር ቀርቡ አቤሁ አርዳዩ ዋረይዎ ንድቀተ ሕንፃው ለቤተ መቅደስ። ጌታ ኢየሱስ ከቤተ መቅደስ ወጥቶ ሲሄድ ደቀ መዛሙርቱም ወደ እርሱ ቀረብ ብለው የቤተ መቅደስን የሕንፃውንም አሰራር አሳዩት። ጌታ ኢየሱስም መልሶ ይህ ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ አይቀርም፣ የማይፈርስ የለም አላቸው። ጌታችንም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ወደ እርሱ ቀረቡና ለብቻው እንዲህ አሉት፣ ይህ መቼ ይሆናል? የመምጣትስ ምልክቱ ምንድን ነው? የዓለም ፍጻሜውስ ንገር አሉት። የዓለም ፍጻሜስ ንገረን አሉት። ጌታ ኢየሱስ መልሶ እንዲህ አላቸው፣ እንዳያስቷችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ጦርነቱ ሰልፍ የጦርነቱም ዜና በሰማችሁ ጊዜ እወቁ፣ አትደንግጡ። ይህ ሁሉ ግድ ይደረጋልና፣ ነገር ግን ወዲያው የሚያልፍ አይደለም። ሕዝብ በሕዝብ ላይ ነገሥታትም በነገሥታት ላይ ይነሳሉ። በየሀገሩ ረሃብ፣ ቸነፈር፣ ንውስ ውስጣም ጸብ፣ ክርክር ይመጣል። ይህ ሁሉ የመከራው መጀመሪያ ነው። ያን ጊዜ ይከሷችኋል፣ ለመከራም አሳልፈው ይሰጧችኋል፣ ይገርፏችኋል፣ ይገድሏችኋል። በስሜ ስላመናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም ይጣላሉ፣ ይገዳደላሉ። ብዙዎች ሐሰተኞች መምህራን ይነሳሉ፣ ብዙዎችንም ያስታሉ። ከዓመፅና ከክፋት ብዛት የተነሳ ፍቅር ከብዙዎች ትጠፋለች። ብዙዎችም ሃይማኖታቸውንና ፍቅራቸውን ይክዳሉ። ትዕግስትን አዘውትሮ የያዘ ግን እርሱ ይድናል። ይህም የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በአሕዛብ ሁሉ ላይ ምስክር ሊሆን ያን ጊዜም እልቂት ይደርሳል። በነቢዩ በዳንኤል የተነገረው የመፍረሱ ርኩሰት ምልክትም ያያችሁ እንደሆነ በተቀደሰው ቦታ የሚቆመው የሚያነበው ያስተውል። ያን ጊዜ በይሁዳ ያሉ ወደ ተራራ ይሸሻሉ። በሰገነት ያለም በቤት ውስጥ ያለውን ያነሳ ዘንድ አይውረድ፣ በጫካ ያለውም ልብሱን ሊያነሳ ወደ ኋላ አይመለስም። ነገር ግን በዚያ ወራት ለጸነሱ ለሚያሳድጉ ወዮላቸው። ነገር ግን ስደታችሁ በሰንበትና በክረምት እንዳይሆን ጸልዩ። ያን ጊዜ ዓለም ከተፈጠረ ጀምሮ እስከዚያም ያልተደረገ ከዚያም በኋላ የማይደረግ ጽኑ መከራም ጭንቅ ይሆናል። እነዚያን ቀኖች ያሳጠራቸው ባይሆን ኖሮ ግን ሥጋዊ ደማዊ ሁሉ ማንም ባልዳነም ነበር። ነገር ግን ስለተመረጡት እነዚያን ቀኖች ያሳጥራሉ። ያን ጊዜ ክርስቶስ ነው ከዚያ ያለ ወይም ከዚያ ያለ የሚላችሁ ቢኖር አትመኑ። ክርስቶስን የሚክዱ ነቢያትን የሚያሳብሉ ሐሰተኞች መምህራን ይነሳሉና ለማሳትም ታላላቅ ተአምራትንና ድንቅ ሥራዎችንም ይሰራሉና ቢቻላቸውስ የተመረጡትንም ባሳቷቸው ነበር። እነሆ አስቀድሜ ነግሬያችኋለሁ። በምድረ በዳ አለ የሚላችሁ ቢኖር ወደዚያም አትውጡ።
በቤት ውስጥም ነው ቢላችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅም መምጣት እንዲህ ይሆናልና። ጥኑ ካለበት ዘንድ አሞሮችም ይሰበሰባሉ። በእነዚያ ቀኖች ከሚደረገው መከራ በኋላ ፀሐይ ይጨልማል፣ ጨረቃ ብርሃኑን አይሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይም ኃይል ይናወጣል። ያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በምድር ያሉ አሕዛብ ሁሉ የሰው ልጅ በኃይልና በብዙ ምስጋና በሰማይ ደመና ሲመጣ ባዩት ጊዜ ያለቅሳሉ። መልእክተኞቹ ከመለከት ድምፅ ጋር በታላቅ ክብር ይልካቸዋል። የተመረጡትንም ከዳር እስከ ዳር ከአራቱ ማዕዘን ይሰበስቧቸዋል። ምሳሌውንም ከበለስ ወቁ። ጫፉ የለመለመ ቅጠሉም ያቆጠቆጠ እንደሆነ መከር እንደደረሰ ይታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ያያችሁ እንደሆነ መከር እንደደረሰ ወደ ደጃፍ እንደቀረበም ወቁ። ይህ ሁሉ እስኪደረግ ድረስ ይቺ ትውልድ እንዳታልፍ እውነት እላችኋለሁ፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ በወንጌል። ወነአምን ወልድ በአማን ወነአምን መንፈሰ ቅዱስ ዘበአማን ከዚህ በኋላ በሥጋ ታመመ፣ ሞተ። በሦስተኛውም ቀን ከሙታን ተለይቶ ተነሳ፣ ወደ ላከው ወደ ሰማይ አረገ። ኃይል ባለው ቀኝ ተቀመጠ። ከአብ የሰረጸ ጰራቅሊጦስ መንፈስ ቅዱስን ሰደደልን። ዓለሙንም ሁሉ ትንሣኤ ሙታን
ዘይመጽእ ለዓለም ዓለም ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል። ይስጠናል በላክ በስጋጅ በመንፈሳት ከጠበብ ማወቅ የሚያዝግ ነው። ልዩ ሀሳብና ዝሙት ያለ በዘጎቼ ካፋዊ ድምፁ እንዳደረጉ እንዲሁም ከሁለት ድፍራቸው ቅዱስ ከመስቀቡ ከእርሱ ለመቀበላችሁ መተላለፍ የለብኝም። ኃጢአታችሁ በራሳችሁ መለሳል እንጂ በንጽሕና ሆናችሁ ባትቀርቡ እኔ ከበደላችሁ ንጹሕ ነኝ። ክርስቲያኖስ በክፋት ይቆም ቢኖር ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳሳዘነው ይቅር ይበለን። ስለ በረከት ምንታ መርገምን ስለ ኃጢአት ስርየት ምንታ ገሃነመ ከእግዚአብሔር ዘንድ ይቀበላል። ተንሥእ እግዚአብሔር ምስለ ኩልክሙ ምስለ መንፈስከ አይቁጡ ወላምላክ ይደሉ አለሉ አልባቢክሙ አበ እግዚአብሔር አምላክነ አበ እግዚአብሔር አምላካችን ጸሎታችን ዕጣናችን መስዋዕታችን እንዲያደርግልን ተጋወታችንን ተጋወተ ቅዱሳን እንዲያደርግልን በሰላም እንዳሳደረ በሰላም እንዲያውለን አምላካችን ከእናቱ ከቅድስት ድንግል ማርያም ከመልአኩ ቅዱስ ሩፋኤል በረከት ረድኤት እንዲያሳትፈን ለተራቡት ምግብህን፣ ለተጠሙት መጠጥህን፣ ለታረዙት ልብስህን፣ ለታመሙት ፈውስህን፣ ለተጨነቁት መረጋጋቱን ያድልልን። የእያንዳንዳችን በጎ ሀሳባችን ይፈጽምልን፣ ክፉን ሁሉ ያደርግልን። አምላካችን አስቡን አትርሱን ያሉትን ኃይለ ማርያምን፣ ኃይለ ሚካኤልን፣ ሰይፈ ሚካኤልን፣ ኃይለ ሚካኤልን፣ ጽጌ ማርያምን፣ አስካለ ማርያምን፣ ወለተ ጻድቃን፣ ወለተ ጊዮርጊስን፣ ሂሩተ ሥላሴን፣ ጽጌ ሃይማኖትን፣ አጸደ ማርያምን ወለተ ማርያም በክብር ይጠብቅልን። ነፍሳተ አግብርቲሁ ወይማቲሁ ገብረ ሥላሴ ብርሃነ ጥምቀት ወለተ ኢየሱስ ገነት መንግሥተ ሰማያት እንዲያወርስልን ለብርሃነ ትንሣኤው በሰላም በጤና ጠብቆ ለመድረስ አምላካችን እንዲያበቃን አቡነ ዘበሰማያት እንበል። አቤቱ በተወደደ ልጅ በጌታችን በኢየሱስ እናመሰግንሃለን። በኋለኛው ዘመን ምክርን ማበጋዝ ምራይትና ቤዛ የሚሆን ልጅን የሰደድክልን ቃል ከአንተ የተገኘ ነው። በእርሱም ለሁሉ በፈቃድ ያደረግ በእንተ ብፁዓን ወቅዱሳን ርዕሳነ ሊቃነ ጳጳሳት አባ መርቆሬዎስ አባ ማትያስ ወብፁዕ ጳጳስነ አባ ሶስት የምትሆን አብ ወልድ መንፈስ ቅዱስ የሚፋቅር ክርስቶስ ወገኖች የሚሆን ሕዝብን በሰማይ በምድራውያን በረከት ባርክ። በእኛ ላይ መንፈስ ቅዱስ ጸጋ ላክ። ቅድስት ቤተክርስቲያን ደጆች በእምነትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻ የትውቅት አደርስም ልጅ ሦስትነት ነው እንፈጽምልን። ጌታ ኢየሱስ ክርስቶስ ሆይ የታመሙ ወገኖችን ጎብኝትና እንግዶች የሆኑትንም አባቶቻችን ወንድሞቻችን መርተህ በሰላም በጤና ወደ ቤታቸው መልሳቸው። የሰማያውን ነፋስ ባርክ፣ ዝናሙንም በዚህ ዓመት የሚያፈራውን የምድሩን ፍሬ እንደ ቸርነትም ባርክ። ዘወትር ተድላ ደስታንም አድርግ፣ ሰላምንም አጽናልን። ሁሉ ጊዜ ለእኛ በጎ ነገር ሊያደርጉልን ጽኑዓን የሚሆኑ የነገሥታቱን ልቦና መልስ። በቅዱስ ቤተክርስቲያን ሁል ጊዜ ለሚሰበሰቡ ለቤተክርስቲያን ሊቃውንት ፍቅርን ሰጥ። ለሁሉም ለእያንዳንዱ በየስማቸው ኃያላን በሚሆኑ በነገሥታቱ ሰላምን አብዛላቸው። አምላካችን ሆይ በቀናች ሃይማኖት ሆነው ያንቀላፉትን ያረፉትን የአባቶቻችን የወንድሞቻችን እህቶቻችን ነፍስ አሳርፍ። አምላካችን ክርስቶስ በኢየሩሳሌም ሰማያዊት ዋጋቸውን ይከፍላቸው ዘንድ ዕጣንና ቁርባን ወይንና ሜሮን ዘይትንን መጋረጃ ላይ ወይን መጻሕፍቶችን የቤተ መቅደስ ንዋያትን በመስጠት የሚያገለግሉትን ባርክ።
ይቅርታ ያገኙ ዘንድ ከእኛ ጋር የተሰበሰቡትን ለአምላካችን ክርስቶስ ይቅር በላቸው። በሚያስፈራና በሚያስደነግጥ በምድር ምጽዋት የመጡትን ሁሉ ተቀበላቸው። የተጨነቀችውን ነፍስ ሁሉ አሳረፍ። በሰንሰለት የታሰሩትን በስደት ምርኮ ያሉትን መሪ ልቦና አገዛዝ የተያዙትን አምላካችን በቸርነት አድናቸው። መምህራችን ኢየሱስ ክርስቶስ ወደ አንተ በምንማልድበት ጊዜ እንድናስባቸው የያዙንም ሁሉ በሰማይ መንግስት አስባቸው። አንተ ባሪያህንም አስበኝ። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው እስከ ዘላለሙም ከፍ ከፍ አድርጋቸው። አቤቱ የጳጳሳትን አለቆች ጳጳሳቱንና ኤጲስቆጶሳቱን ቀሳውስቱና ዲያቆናቱን ማራቸው። ሕዝበ ክርስቲያኑንም ማር፣ ይቅርም በላቸው። ነፍሳቸውን አሳረፍ፣ ይቅር በላቸው። ልጅም ከሰማይ ወደ ድንግል ማኅፀን የሰደድከው ማኅፀንም ተወሰነ፣ ሥጋም ሆነ መወለድ መንፈስ ቅዱስ ታወቀ። የተቀመጣችሁ ተነሱ። አእላፋት እልፊት አእላፋት የሚሆኑ ቅዱሳን መላእክት የመላእክት አለቆች ከፊት ለሚቆሙልህ ወደ ምስራቅ ተመልከቱ። ክንፋቸው ስድስት የሚሆን ክቡራን አርባዕቱ እንስሳ ሱራፌል ናቸው። ቤል በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ከዳርቻ እስከ ዓለም ዳርቻ ይወጣሉ። ሁሉም ዘወትር አንተን ከሚቀድሱና ከሚያመሰግኑ ሁሉ ጋር እንዲቀድሱና እንዲያመሰግኑ ዳግመኛም ቅዱስ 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 ፍጹም አሸናፊ እግዚአብሔር የጌትነት ምስጋና በሰማይና ምድር የመላ ነው። የምንለኛን ምስጋና ተቀበል። መልሶ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉ ሰማያተ ወምድረ ቅድሳተ ስብሐቲከ ተዘከረነ እግዚኦ በውስተ መንግሥትከ ተዘከረነ እግዚኦ ሊቅነ ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈጣሪ ማን ዛሎ ከዲበ ዕፀ መስቀል ቅዱስ አንስኦ እደዊክሙ ቀሳውስት ከመ ዝንቱ ውእቱ በማእመን አሜን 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 ወነታመን ንሴብሐከ እግዚእነ ወአምላክነ ከመ ዝንቱ ውእቱ በአማንና አሜን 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 ወነታመን ንሴብሐከ እግዚእነ ወአምላክነ ዝንቱ ውእቱ በአማንና ሞተከ እግዚኦ ወትንሣኤከ ቅድስት ናምን ዕርገተከ ወዳግመ ምጽአተከ ንሴብሐከ ወነታምነከ
ንስእለከ ወናስተበቆከ እግዚእነ ወአምላክነ እግዚኦ ማረነ እግዚኦ ማከነ እግዚኦ ተሳለነ በኩሉ ወለመላእክተ መንፈስ ቅዱስ ወለአጽንዖተ ሃይማኖት ዘበአማን ከመ ሺአከ ይቀድሱ ወይወድሱ ለወልድከ ፍቁርከ ኢየሱስ ክርስቶስ ለዓለመ ዓለም አበነ በዘዚአከ በዘዚአከ መንፈስ ቅዱስ
ምስለ መንፈስከ ጸልዩ አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ ኃይል ወስብሐት ለዓለመ ዓለም። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን። ሰራዊተ መላእክቲሁ ይቀውሙ ቅድሜሁ ለመድኃኔዓለም ወይኬልልዎ ለመድኃኔዓለም ሥጋሁ ወደሙ ለመድኃኔዓለም ወንብጻሕ ቅድመ ገጹ ዚአሁ ሐዋርያት ተለው አሰሮ ተመኳንንት ለተቃወሟት ቶርሰክሙ ስገዱ ለእግዚአብሔር በፍርሃት እግዚኦ ንሰግድ ወንሴብሐከ በሐሰት ከመማልም ሁሉ ከመገዘትም ሁሉ አድነን። በክደትና በርኩሰት ከዓለማውያን ጋር አንድ ከመሆን አድነን። አቤቱ ጥበብን ኃይልና ልብን ልቦና እውቀትን ስጠን። እንግዲህ ከሚፈታተን ከዚህ ጻን ስለሁሉ እስከ ዘላለም ድረስ እንሸሽ ዘንድ አቤቱ ሁልጊዜ ፈቃድ ሁሉ እንሰራ ዘንድ ስጠን። ስማችንን በሰማያት ሕይወት መጽሐፍ ከቅዱሳን ሰማዕታት ሁሉ ጋር ጻፍ። ጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለም አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ መስለ ኩልክሙ ምስለ መንፈስ
ክርስቶስ
እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ እግዚኦ ሰዎች ራሳችሁን ዝቅ ዝቅ አድርጉ። አምላካችን እግዚአብሔር ሆይ በንስሐ ውስጥ ወዳሉ ወገኖችም ተመልከት። እንደ ይቅርታህም ብዛት ይቅር በላቸው፣ እንደ ቸርነትህም ብዛት በደላቸውን አጥፋላቸው። ከክፉ ነገር ሁሉም ጠብቃቸው፣ ሰውራቸውም። የቀደመ ስራቸውን ይቅር ብለህ በሰላም ነፍሳቸውን አድን። ከቅድስት ቤተ ክርስቲያን አንድ አድርጋቸው። ተቀዳሚና ተከታይ በሌለው በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በይቅርታውና በእውነቱ ቅድስት ቤተ ክርስቲያን ጨምራቸው። በእርሱ ያለ ቅርጽ ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ። ጸሎት ተነሱ። አቤቱ ይቅር በለን። ሰላም ለሁላችሁ ከመንፈስ ጋር ዘባንዞቱ ዘግዚኖ አምላክ ነው መድኃኒት ክርስቶስ ዘይቷል ሕይወቱ መድኃኒቱ ለስርየተ ኃጢአት ለእለ ይነሱ ምነው በአሜን ደም ክቡር ዘበአማን ዘውቱ ዘግዚእነ አምላክ ነው መድኃኒነ ኢየሱስ ክርስቶስ ዘይቷል ሕይወቱ መድኃኒቱ ለስርየተ ኃጢአት ለእለ ይትሜቶ ምነው በአሜን እስመ ዝንቱ ሥጋው ወደሙ ለአማኑኤል አምላክነ ዘበአማን አምን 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 ወተአመን እስከ ዳሬ ስንዝልፋት ከመዝንቱ ሥጋው ወደሙ ለእግዚእነ አምላክ ነው መድኃኒነ ኢየሱስ ክርስቶስ ዘነሣ እምእግዝእተ ኩልነ ቅድስት ድንግል በክልኤ ማርያም ወለእሱ አሐደ ምስለ መለኮቱ ዘንበሱ ይትበትድምት ዘደፍልጠት ወይብላቴ ወኩነ በስመ ሰናይ መዋዕለ ጲላጦስ ቤንቴናዊ መጡ በንቴነ ወንቴ ወተኩለነ አምን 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 ወተአመን ሰማይ ተፈልጠ መለኮቱ ትስቢቱ ኢአተሳተ ወኢ ከመ ቅጽበት ዓይናላ መጥቶ በንቲያነ ለሕይወቱ ለኔቱ ለስርየተ ኃጢአት ለእለ ይትሜቶ ምኔው በአሜን አምን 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 ወተአመን ከመ ዝንቱ ሥጋው ወደሙ ለእግዚእነ አምላክ ነው መድኃኒነ ኢየሱስ ክርስቶስ ዘውቱ ይደሉ ክብሮ ስብሐት ስግደት ምስለ ኪያል ሰማያዊ መንፈስ ቅዱስ መያዊ ዜመ ዘልፈኒ ለዓለሙ ለዓለመ ዓለም ሥጋውን ከሥጋችን ደሙን ከደማችን እንዲያዋህድልን አምላካችን ከእናታችን ከድንግል ማርያም ከመልአኩ ቅዱስ ሩፋኤል በረከት ረድኤት እንዲያጎናጽፈን ጾማችንን ጾም በደልን ጾም ስርየት እንዲያደርግልን አምላካችን ይሄ በመላው ዓለም መጥቶ ያለውን በሽታ መከራ ስቃይ ሁሉ በቸርነቱ እንዲያስወግድልን አስቡን አትርሱን ያሉትን ኃይለ ማርያምን ኃይለ ሚካኤልን ሰይፈ ሚካኤልን ኃይለ ሚካኤልን ጽጌ ማርያምን አስካለ ማርያምን ወለተ ወለተ ጊዮርጊስን ወለተ ማርያምን አጸደ ማርያምን ሂሩተ ሥላሴን ጽጌ ሃይማኖትን በክብር ሕይወት እንዲጠብቅልን በዛሬው ዕለት መታሰቢያ የተደረገላቸው ነፍሰ ገብሩ ገብረ ሥላሴ ብርሃነ ጥምቀት ነፍሰ ዓመት ሁለተ ኢየሱስ ሁለተ
ገነት መንግሥተ ሰማያት እንዲያወርስልን ለብርሃነ ትንሣኤው በሰላምና በጤና ጠብቆ ለመድረስ እንዲያበቃን አቡነ ዘበሰማያት እንበል። የደጌፍታያን ዘአሰስሪካ ሊቀ ካህናት ሥርዓትያት ወደ ምሳሴያ በሳዙ ውስጣላዊ ንብረት ወደ ምንሱ ዘሥርዓትያት ዓለም ይስራኤል ከሟት ያዘገብርኩ መይባልምሮ በየምሮ ዛሬ ግማኮ ዘርመጽ ከኩ መንስጋው ስጋ መለኮቱ ደሞ ደማቆ ስርዓት ኢየሱስ ክርስቶስ ወለገጠው ተማርያም ድንግልና የደጌፍታያን ዘአሰስሪካ ሊቀ ካህናት ሥርዓትያት ወደ ምሳሴያ በሳዙ ውስጣላዊ ንብረት ወደ ምንሱ ለመንግሥተ ሰማያት እግዚኦ ባርነ ክርስቶስ ዛለፍስሬዶ ዘይመስኮስ ሆነ ማይሰራዳት እግዚአብሔር ይፍታ ማይሰራዳት እግዚአብሔር ይፍታ ሰላም ዘነሰግድ ንብለኪ ማርያም ምንናስተብለኳ ዜማቤናቤተ ማይፀነ ልጆታና አና እምኪ ወኢያቄም አቡኪ ማህበርነ ድንግል ባርኪ ናዛዚትነ ማዘን ዋይለ ውርዝትነ ምርሳን ተማፀኪ ተጸውርብር ማርዛኖ ማርያም ተስፋ ለቅቡፃን በጊዜ ጸሎት ወዕጣን ወጊዜ ቅዱስ ቁርባን ደናዝዞትን ነድያ በዚህ መካን ወላዲተ አምላክ ማርያም እንበለ ሰብሳ ወሩካቤ በነዛቅረብ ኩለኪ ንስቲተ ቃለ ይባቤ ፈትት የሙ በረከታ ፉኪ ማዛ ከርቤ ለነዳይ ብሲ ወለዘረከቦም እንዳየ ብስተከፈት ኢሳይያስ ቤ ይወርድ መንፈስ ቅዱስ በላዕለ ብሶ ወወይኑ እንዘ ይብለካ ጸጋ መንፈስ ቅዱስ በኑ ማእከለ ዛቲ ቅድስት ቤተ ክርስቲያኑ ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ እጹቡ መንክር ወእጹብ በኪኖ ሰላም ለክሙ ጻድቃን ወሰማዕት ለዕረፍቱ መዛቲ መዋዕለ ለማንትሙ ሳሉ ቅድመ ፈጣሪ በኩሉ ሰዓት ወሰዓት ይርሳነሞ ሰላም ለክሙ ጻድቃን በዛቲ ዕለት ኩልክሙ እድዋንስ በአስማቲክሙ ቅዱሳን ሰማይ ወምድር ማስላሴያምክሙ ዝክሩነ በጸሎትክሙ ለማርያምሙ ተማይዘን በክርስቶስ ሥጋው ወደሙ እግዚኦ ሰላምከ አምባላገር ወጽድቀከኒ ለቤተ ክርስቲያን አግርር ጸራታይተ ገሪሃ እቀብዝማዋ ሃይማኖታ ለሀገሪትነ ኢትዮጵያ እግዚኦ መሐረነ እግዚኦ መሐረነ ክርስቶስ
እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ ጸልዩ በእንቲአነ ወበእንተ ኩሎሙ ክርስቲያን እለ ይቤሉነ ግበሩ ተስካሮሙ በሰላም ወበፍቅረ ኢየሱስ ክርስቶስ ሰብሑ ወዘምሩ ቅዱስ ቅድሳት ወነሲያነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ አቡነ ዘበሰማያት ይትባረክ እግዚኦ ውስተ መንሱት ተመጦነ እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ አቡነ ዘበሰማያት ይትባረክ እግዚኦ ውስተ መንሱት ወናኩ ይደልወነ ከመ ንሳተፍ ምስጢረ ክብርተ
አቡነ ዘበሰማያት ይትባረክ ዘውስተ መንሱት አባት እግዚአብሔርን ማልዳ ለቅዱስ ምስጢር እንቀበል ዘንድ አድርገናልና እናመሰግናለን። ለኃጢአት ወይም ለፍርድ አይሁን፣ ነፍስን ሥጋ ደመነፍስ ለማደስ ይሁን እንጂ በአንድ ልጅ በእርሱ ያለ ክርስቶስ ላንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ወለዓለመ አሜን። ስጋችን ደሙን ከደማችን እንዲያዋህድልን አምላካችን ክርስቶስ ሥጋው ደግሞ የሚቀበሉትን ወደኋላ ከመመለስ ያድንልን። ለሥጋውና ለደሙ ያልበቁትን አምላካችን ለሥጋውና ለደሙ እንዲያበቃልን የዓለማችን ሕዝብ በበሽታ የሚሰቃዩትን ሁሉ እግዚአብሔር በቸርነቱ እንዲፈውስልን ረድኤትና በረከቱን እንዲልክልን የእናቱ የድንግል ማርያም የመልአኩ የቅዱስ ሩፋኤል በረከት እንዲያሳድርብን ጾማችንን ጾም ድነን ጾም ስርየት እንዲያደርግልን ለብርሃነ ትንሣኤው በሰላምና በጤና ጠብቆ ለመድረስ እንዲያበቃን ለቤተ ክርስቲያናችን በረከት ለሕዝባችን አንድነት ለሀገራችን ለኢትዮጵያ ላለንበትም ሀገረ ስዊዘርላድ እንዲሁም ለመላው ዓለም ሰላሙን እንዲያድልልን እንዲህ በማለት እንለምነዋለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና በሥጋሽም ድንግል ነሽ፣ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይ ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ልዑል እግዚአብሔር በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የድንግል ማርያም የቃል ኪዳን ልጆች የጻድቃን የሰማዕታት ወዳጆች በእግዚአብሔር ስም በያላችሁበት እንደምን ከረማችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። ምስጋና የባህር የሆነ አምላካችን እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ከዓለም ዳርቻ እስከ ዓለም ዳርቻ ድረስ የተባረከና የተመሰገነ ይሁን። እንግዲህ አምላካችን እግዚአብሔር እንደፈቀደልን መጠን የዛሬውን መርሃ ግብር ጠዋት ስብሐተ ነግህ አድርሰን ተአምር አንብበን ቅዳሴያችንን እዚህ ላይ ደርሰናል። የተወሰኑ መዝሙራትን ከኔ ጋር ሁነን ባላችሁበት አረፍ አረፍ ብላችሁ እንዘምርና በኋላ አባታችን የዕለቱን ትምህርት ያስተላልፉልናል ማለት ነው። አቤት የዚያን ጊዜ ክርስቶስ ሲመጣ፣ አቤት የዚያን ጊዜ ክርስቶስ ሲመጣ፣ ትንሹም ትልቁም ትንሹም ትልቁም መድረሻውን ሲያጣ ከምስራቅ ከምዕራብ ከሰሜን ከደቡብ ከምስራቅ ከምዕራብ ከሰሜን ከደቡብ አየራት ሲላኩ አየራት ሲላኩ አየራት ሲላኩ መዓትን ለማዝነብ ሰማይና ምድር በአንድ ሲዋሃዱ ሰማይና ምድር በአንድ ሲዋሃዱ የት ይሁን መድረሻው? የት ይሁን መድረሻው? የት ይሁን መድረሻው? የት ይሁን መንገዱ? ጻድቃን በቀኝ በኩል
ሲነፋ መለከት ሲደለቅ እንዚራ ምድር ቀውጢ ስትሆን አጽም ሲበሰብስ ምድር ቀውጢ ስትሆን አጽም ሲበሰብስ ኀፍረት ይዘዋል ኀፍረት ይዘዋል ኀፍረት ይዘዋል ሰው ለፍርድ ሲቀርብ ጩኸት ሲበረታ የማይጠቅም ልቅሶ ጩኸት ሲበረታ የማይጠቅም ልቅሶ እንደ ቁራ ጠቁሮ እንደ ቁራ ጠቁሮ እንደ ቁራ ጠቁሮ ጽልመትን ተላብሶ ገነትን ሲያገኙ ጻድቃን በስራቸው ገነትን ሲያገኙ ጻድቃን በስራቸው ኃጥአን ወደ ሲኦል ኃጥአን ወደ ሲኦል ኃጥአን ወደ ሲኦል ተፈረደባቸው። አቤት የዚያን ጊዜ ክርስቶስ ሲመጣ አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹም ትልቁም ትንሹም ትልቁም ትንሹም ትልቁም መድረሻውን ሲያጣ ላይቀር መሞት አፈር መልበስ መግባት ከመቃብር መስሎኝ ቋሚ ይስጋዬ ለእርሱ ብቻ ስጥር ግን ለነፍሴ ቀረ ማስታወሴ ግን ለነፍሴ ቀረ ማስታወሴ ሌትና ቀን ሲፈራረቅ ሲጨልም ሲነጋ በማየቴ ይሁን መደሰቴ በማየቴ ይሁን መደሰቴ ላይቀር መሞት አፈር መልበስ መግባት ከመቃብር መስሎኝ ቋሚ ይስጋዬ ለእርሱ ብቻ ስጥር ግን ለነፍሴ ቀረ ማስታወሴ ግን ለነፍሴ ቀረ ማስታወሴ ኧረ ወዲያ ወዲያልኝ ዋይ
ላይቀር መሞት አፈር መለስ መግባት ከመቃብር መስሎኝ ቋሚ ይስጋዬ ለእርሱ ብቻ ስጥር ግን ለነፍሴ ቀረ ማስታወሴ ግን ለነፍሴ ቀረ ማስታወሴ መሐሪ አምላክ ለጋስ ጌታ ቸሩ ፈጣሪ አንተ ኮነ ለዘላለም የኔ መመኪያዬ ይቅር በለኝ ምሕረትህ አይራቀኝ ይቅር በለኝ ምሕረትህ አይራቀኝ ላይቀር መሞት አፈር መልበስ መግባት ከመቃብር መስሎኝ ቋሚ ይስጋዬ ለእርሱ ብቻ ስጥር ግን ለነፍሴ ቀረ ማስታወሴ ግን ለነፍሴ ቀረ ማስታወሴ እመቤቴ ማርያም እለምንሻለሁ በልቅሶ በዋይታ ፊትሽ ወድቄአለሁ እመቤቴ ስሚኝ እለምንሻለሁ እመቤቴ ስሚኝ እለምንሻለሁ ሐዘኔን ጭንቀቴን ለማን እነግራለሁ ችግሬን ጉዳቴን ለማን አዋያለሁ እመቤቴ ስሚኝ ተማጽኜሻለሁ እመቤቴ ስሚኝ ተማጽኜሻለሁ እመቤቴ ማርያም እለምንሻለሁ በልቅሶ በዋይታ ፊትሽ ወድቄአለሁ እመቤቴ ስሚኝ እለምንሻለሁ እመቤቴ ስሚኝ እለምንሻለሁ ሐዘኑ በዛብኝ
ፈተናው ከበደኝ እንደምን ልቻለው እኔስ ደካማ ነኝ የአማኑኤል እናት ፈጥነሽ ድረሽልኝ የአማኑኤል እናት ፈጥነሽ ድረሽልኝ እመቤቴ ማርያም እለምንሻለሁ በልቅሶ በዋይታ ፊትሽ ወድቄአለሁ እመቤቴ ስሚኝ እለምንሻለሁ እመቤቴ ስሚኝ እለምንሻለሁ በጣም ተንገዳግር ልወድቅ ነው እኔ እማምላክ ደግፊኝ ቆሜልኝ ከጎኔ ምንም አጋር የለኝ ካንቺ በቀር ለኔ ምንም አጋር የለኝ ካንቺ በቀር ለኔ እመቤቴ ማርያም እለምንሻለሁ በልቅሶ በዋይታ ፊትሽ ወድቄአለሁ እመቤቴ ስሚኝ እለምንሻለሁ እመቤቴ ስሚኝ እለምንሻለሁ። አሜን። እመቤታችን ቅድስት ድንግል ማርያም ተስማን ከልጇ ከወዳጇ ታማልደን። ከዚህ በኋላ የሚኖረን መርሃ ግብር ወደ ትምህርት ይሆናል። ትምህርቱን የሚያስተምሩን አባታችን መልአከ ገነት ቆሞስ አባ ኃይለ ጊዮርጊስ ይሆናሉ። ለእሳቸው ተናጋሪ አንደበትን ለእኛም ደግሞ ሰሚ ጆሮንና አስተዋይ የሆነ ልቦናን አምላካችን እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአገልግሎት እንደ ቅዱስ እስጢፋኖስ የምትፋጠን ዲያቆን ሰለሞን፣ እግዚአብሔርን የምትወዱ እግዚአብሔርም የሚወዳችሁ በ40 ቀናችሁና በ80 ቀናችሁ በስሙ የተሰየማችሁ የድንግል ማርያም የአስራት ልጆች ምእመናንና ምእመናት እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? የእግዚአብሔር ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። በዚህ በስዊዘርላድ በየቤታችሁ ሆናችሁ ስርዓተ ቅዳሴውን ስታስቀድሱ የነበራችሁ፣ እንዲሁም በአይስላንድ የምትገኙ፣ በጃፓን የምትገኙ፣ እንዲሁም በሌላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዛሬ እንግዲህ የአብይ ጾም 5ኛው ሳምንት አጋማሽ ደብረ ዘይት ደርሰናል። እንኳን ለዚህ ያደረሳችሁ፣ እንኳን ለደብረ ዘይት አደረሳችሁ አደረሰን። እግዚአብሔር በፈቀደው መጠን እሱ በወደደውና በሰጠን ጊዜ እግዚአብሔርን የምናመሰግንበትን ከደቂቃ ደቂቃ ቀናትን ጨምሮ እስትንፋስን አድሎ ለዚህ ስላደረሰን ክብር ምስጋና ይግባው። እንደ እግዚአብሔር ፍቃድ በዛሬው ዕለት የምንማማርበት የትምህርታችን ርዕስ እስከ መጨረሻው የጸና እሱ ግን ይድናል። ቅድም በወንጌል ሲነበብ እንደሰማነው የማቴዎስ ወንጌል ምዕራፍ 24 ከቁጥር 13 ላይ ያለ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። እስከ መጨረሻው የሚጸና ግን እርሱ ይድናል ይላል። ለአባቶቻችን ለሐዋርያት ዓለምን ዞሮ ለማስተማር የሚያስችላቸውን ብርታትና ጉልበት እንዲሁም በእያንዳንዱ ልቦና ውስጥ መልካም የሆነውን የእግዚአብሔርን ቃል ዘርተው 30፣ 60፣ 100 የጽድቅ ፍሬ ለማፍራት የሚያስችላቸውና እንዲሁም ስለ እምነታቸው ስለ ክርስትና ሕይወታቸው ለሚያጋጥማቸው መከራ ሁሉ ትዕግስትን እንዲጎናጸፉ ባረገ በ10ኛው ቀን መንፈስ ቅዱስ የላከላቸው እግዚአብሔር እነሆ በአሁኒቱ ሰዓትና ደቂቃ በመካከላችን ተገኝቶ ለእኔ ለደካማው ምስጢሩ እንዲገልጽልኝ ለእናንተም ለሰማያኑ ሰሚ ጆሮና አስተዋይ ልቦና እንዲያደላችሁ ዓለማትን ፍጥረታትንና ዘመናትን ያስገኘ የልዑል እግዚአብሔር መልካም ፍቃድ ይሆንልን። አዎ ቤተክርስቲያናችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም በታላቅ ክብርና ለታላቅ በረከት ትጾማለች። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመውን ጾም በፍጹም ደስታ በፍጹም ፍላጎት ልብን በእግዚአብሔር በመስጠት የቤተ ክርስቲያን ልጆች እያሉበት ሆነው ይጾማሉ። በ5ኛው ክፍለ ዘመን የተነሳው የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ያሬድ ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመውን ታላቁን ጾም የአብይ ጾም ሳምንታቱን ክርስቶስ ለእኛ የሰራልንን ያደረገልንን የዋለልንን ውለታ ያስተማረንን ትምህርት እንድናስታውስና ወደ ሕይወት እንድንቀይረው እንድንላበሰው ሳምንታትን በተለያዩ ስያሜዎች ከፋፍሎልናል። የመጀመሪያውን ዘወረደ፣ ቀጥሎ ቅድስት፣ 3ኛውን ምኩራብ፣ 4ኛውን ያለፈው ሳምንት ደግሞ መጻጉዕ፣ የዛሬውን የአብይ ጾም አካፋይ የሆነውን ደግሞ ደብረ ዘይት በማለት ስያሜውን ሰይሞልናል። አዎ
የዛሬው ትምህርታችን ርዕስ የሚሆነው በዚሁ በደብረ ዘይት ተራራ ላይ የተነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በዙሪያው ከበውት ለነበሩት ደቀ መዛሙርት ስለ መጨረሻው ዘመን ጥያቄ ጠይቀው ሲያስረዳቸው ካስረዳበት አንዱ እስከ መጨረሻው የጸና እርሱ ግን ይድናል የሚል ነውና ትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ ያለው ይህ ቃል ይሆናል። ቀደም በወንጌል ሲነበብ በዚህ ምዕራፍ ቁጥር 1 ጀምሮ እንዲህ ይላል። ኢየሱስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህ ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው ይላል። አዎ ከገሊላ የተሰባሰቡ ደቀ መዛሙርቱ በኢየሩሳሌም ከተማ በዘሩባቤል የተሰራውን የቤተክርስቲያን የቤተ መቅደሱን ሕንፃ ውበት እያሳዩ እነሱም ተገርመው እሱም እንዲያይጋበዙት። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እነሱ ከጠበቁት ከገመቱት በተለየ መልኩ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ሲል አሁን ያለው ውበት በኋላ ከ70 ዓመት በኋላ በቲቶ ዘመን የሚያጋጥመውን ውድመት አብሮ ነግሯቸዋል። አዎ ቲቶ ኢየሩሳሌምን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት በኋላ በ70 ዓመተ ምህረት በወረረበት ጊዜ ይህ በዘሩባቤል የተሰራው ታላቁ ቤተ መቅደስ በወርቅ የተሰራውን ታላቁን ቤተ መቅደስ በማፍረሱ ብዙዎች ይህንን ወርቅ ለማግኘት ሲሉ ድንጋዮቹን በመሰባበር ቤተ መቅደሱ የተሰራበትን ሕንፃ ድንጋይ እንዳልነበር አድርገውታል። ከ70 ዓመት በኋላ ስለሚከናወነው ሲነግራቸው ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ዛሬ ያያችሁት የተደነቃችሁበት ይህ ድንቅ ጥበብ ውበት ያለው ሕንፃ ከዚህ በኋላ እንደሚፈርስ ታውቃላችሁን ሲል ስለሚቀጥለው በዚህ ቤተ መቅደስ ላይ ስለሚደርሰው ስለሚፈጠረው ውድመት አስረዳቸው። ከዚህ በኋላ ይላል እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱም ለብቻው ወደ እርሱ ቀርበው ይላል። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱም ለብቻ ቀርበው ጥያቄ ጠየቁት። ይቺ ደብረ ዘይት ከኢየሩሳሌም በስተ ምስራቅ የምትገኝ ጌታችን መድኃኒታችን ኢየሱስ ክርስቶስ በተደጋጋሚ ጊዜ ለዕረፍት የሚሄድበት ስፍራ ከዚህ ከደብረ ዘይት ተራራ ዝቅ ብሎ በሚገኘው የሚደንቅ የአትክልት ቦታ ጌቴሰማኒ በተደጋጋሚ የሚጸልይበት ከዚህ ተራራ በግርጌ የሚገኙት እነ ቤተፋጌ እነ ቢታንያ የእነ አልዓዛር ቤተሰብ የሚገኙበትን ቦታ የሚጎበኝበት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻውም ያደረገው በዚህ ተራራ ላይ ሲሆን እንዲሁም ዳግም የሚመጣውም በዚሁ ተራራ እንደሆነ አባቶቻችን ይነግሩናል። ቤተክርስቲያን ታስተምረናለች። ደብረ ዘይት ብዙ ለዘይት የሚሆነ የወይራ አትክልት የሚገኝበት ውብ ቦታ ነው። በዚህ ተራራ ላይ ተቀምጠው ሳሉ ይላል በዚህ ተራራ ላይ ተቀምጠው ሳሉ ጌታችን መድኃኒታችን ኢየሱስ ክርስቶስን ደቀ መዛሙርቱ ከበው ጠየቁት። ነገረን ይህ መቼ ይሆናል? የመምጣት ሲያለም መጨረሻው ምልክቱ ምንድን ነው አሉት። ቅድም በቤተ መቅደስ በኢየሩሳሌም ስለ ሕንፃው መፍረስ ነግሯቸው ነበረ። እስከዚህ እስከ ደብረ ዘይት ድረስ በአእምሯቸው ሲያሰላስሉ ቆይተው ደብረ ዘይት ሲደርሱ ቅድም የተነገራቸውን ነገር መነሻ በማድረግ ክርስቶስን ጠየቁት። ይህ መቼ ይሆናል? የመምጣትስ ምልክቱ ምንድን ነው አሉት። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ዘመን ስለሚፈጠረው ስለሚከናወነው ስለሚሆነው አንድ በአንድ አስረዳቸው። እንዲህም አለ፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርነትም የጦር ወሬም ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነው። ተጠበቁ፣ አትደንግጡ። ዳሩ ግን
የመጨረሻው ገና ነው ይላቸዋል። በአንድ በኩል በስሙ የሚመጡ ሐሰተኞች እንዳሉ፣ በሌላ በኩል ደግሞ በየሀገሩ ጦርነት መንግስት በመንግስት ላይ ህዝብ በህዝብ ላይ እንደሚነሳ፣ በአንድ በኩል ሃይማኖታዊ ጥፋት የሚያጠፉ ሐሰተኞች ክርስቶሳውያን እንደሚነሱ፣ በሌላ በኩል ደግሞ ስጋውያን በመታወር ሰላምን ባለመፈለግ መንግስታት በመንግስታት ላይ እንደሚነሱ፣ የጦር ወሬ እንደሚሰማ፣ ህዝብ በህዝብ ላይ እንደሚነሳ ያስረዳል። ይህ የምጥ መጀመሪያ ነው አለ። አትደንግጡ፣ አትደንግጡ። ይህ ሁሉ ሲከናወን ልትጨነቁ አይገባም። ይህ ገና መጀመሪያ ነውና ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳል። ረሃብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ መጀመሪያዎች ናቸው። በዚያን ጊዜ ለመከራ አሳልፎ ይሰጧችኋል፣ ይገሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚህም ጊዜ ብዙዎች ይሰነካከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኛ ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃ የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ይላል። ከአመፃ የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ጦርነት የሚነሳው ከፍቅር እጦት ነው። ህዝብ በህዝብ ላይ የሚነሳው ከፍቅር እጦት ነው። አንዱ አንዱን አሳልፎ የሚሰጠው ከፍቅር እጦት ነው። ሰዎች በራሳቸው የሚያመጧቸው ችግሮች አሉ። እንዲሁም ደግሞ ተፈጥሮ በራሷ በሰዎች ላይ የምታመጣው ችግር አለ። ረሃብ፣ ቸነፈሩ፣ እንግልቱ ሁሉ ተፈጥሮ የሚያመጣው ሲሆን የፍቅር መጣታት ግን ጦርነትን፣ እርስ በርሳ መሰጣታትን፣ አሳልፎ መስጠትን፣ አንዱ አንዱን ማሳደዱን፣ አንዱ አንዱ መግደሉን እንዲመጣ ያደርጋል። ያ የፍቅር እጦት ነው። ፍቅር ትመለምናለች እስከ መጨረሻው እርሱ የጸና እርሱ ግን ይድናል ይላል። አዎ ወገኖቼ፣ ከዛሬ 2000 ዓመት በፊት በደብረ ዘይት ተራራ ላይ ስለ መጨረሻው ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ያህል አስጨናቂ ጊዜ እንደሚመጣ፣ ምን ያህል የሚያስጠላ ጊዜ እንደሚመጣ፣ ምን ያህል ፈታኝ ጊዜ እንደሚመጣ፣ ምን ያህል ለሰው ልጆች በእምነት መጉደልን እንደሚመጣ፣ ተፈጥሮ ብቻ ሳይሆን ሰዎች በራሳቸው ላይ ጥፋትን እንደሚያስከትሉ፣ ሰላምና ፍቅር ቢሰፍን ተጠቃሚው የሰው ልጅ ነው። በስጋውያን ጦርነቱን፣ መንግስት በመንግስት ላይ መነሳቱን፣ መንፈሳውያንን የሚሉ ሐሰተኞች ደግሞ በክርስቶስ ስም የሚመጡ ሐሰተኛ ትምህርት የሚያስተምሩ፣ የአጋንንትን ትምህርት የሚያስተምሩ፣ እውነተኞችን ከእውነተኛው መንገድ ፈቀቅ የሚያደርጉ፣ ከእግዚአብሔር ጋር ህዝቡ እንዳይገናኝ ምሕረትን እንዳይገናኝ የሚያደርጉ የመንግስተ ሰማያት ደጃፍ እንቅፋቶች ይነሳሉ ይላል። አዎ ዛሬ ከ2000 ዓመት በፊት የተነገረውን ቃል ዓለማችን በአንድ በኩል ጦርነት፣ በአንድ በኩል ረሃብ፣ በአንድ በኩል ቸነፈር፣ በአንድ በኩል ሰደድ እሳት፣ በአንድ በኩል አውሎ ንፋስ፣ በአንድ በኩል የመሬት መንቀጥቀጥ እያስጨነቃት ብዙ ወገኖቻችንን አጥተናል። በሌላ በኩል ደግሞ ሃይማኖታዊው መንገድ እንዲበላሽ ሐሰተኛ ነቢያት፣ ሐሰተኛ ክርስቶሳውያን ተነስተው ብዙዎችን ከእውነት መንገድ እያስወጡ ወደ ጨለማ እያስገቡ ነው። ከብርሃን እንዲጣሉ፣ ከብርሃን እንዲለዩ፣ ከክርስቶስ እንዲለዩ፣ እውነተኛውን የሕይወት መንገድ እንዳያገኙ፣ በጥፋት ውስጥ እንዲመላለሱ፣ ከአጋንንት ጋር እንዲያብሩ፣ የሃይማኖት መልክ ያላቸው ነገር ግን ኃይሉን የካዱ ሃይማኖት የሌላቸው ሰዎች ብዙዎችን በጥፋት መንገድ እየነዱ ይገኛሉ። ዓለማችን ዛሬ እጅግ የሚያስጠይፍና እጅግ የሚያስጠላ በኃጢአት የተጨማለቀችበት ዘመን ላይ እንገኛለን። ታዲያ ይህ ሁሉ የሰው ልጆች ኃጢአት እንደቀደመው ዘመን እንደ ኖህ እግዚአብሔር ከሰማይ እሳትን አውርዶ እንዳይበላ ለኖህ በገባው ቃል ኪዳን መሰረት፣ ለአብርሃም በገባው ቃል ኪዳን መሰረት ያ ዛሬ አላስፈለገም። ነገር ግን የቱንም ያህል ስልጣኔ ያለን ብንል፣ የቱንም ያህል እውቀት አለን ብንል፣ የቱንም ያህል ጉልበት አለን ብንል፣ የቱንም ያህል ሀብት አለን ብንል ዛሬ የዓለም ሕዝብ በአንድነት በስጋት ውስጥ እንዲኖር የሚያደርግ ችግር ውስጥ ገብተናል። ሌላው ቀርቶ የእምነት ቦታ እንኳን
ተሰብስበን እግዚአብሔርን እንዳናመሰግን፣ ቅዳሴው እንዳናስቀድስ፣ ጸበሉን እንዳንጠጣ፣ ቁርባኑን እንዳንቆርብ፣ በህብረት በአንድነት ወደ እግዚአብሔር እንዳለብን እንኳን ዛሬ ለዓለም መቅሰፍት የሆነ ለደካሞች ብቻ ሳይሆን ኃያላኑን ጭምር ያንበረከከ የዓለምን ጥበብ ባዶ ያደረገ የዓለምን እውቀት ባዶ ያደረገ ዓለማውያንን ጉልበት የነገስታቱን ጉልበት የኃያላኑን ጉልበት ዜሮ ያደረገ ጉልበተ ቢስ ያደረገ መያዣ መጨበጫ ያሳጣ ህመም መጥቶ ዓለምን እያመሰ ይገኛል። በመጥበሻ ላይ በብረት ምጣድ ላይ እንደሚቆላ በቅሎ ዓለምን እየቆላ ይገኛል። ይህ ሁሉ ኃጢአታችንና በደላችን ያመጣው ጥፋት ነው። ዛሬ ሁሉም እኩል ሆኗል። ደጃፉ በሞት እየተንኳኳ ሁሉም በስጋት ውስጥ ይገኛል። እስከ መጨረሻው የጸና ግን እርሱ ግን ይድናል ይላል። እስከ መጨረሻ የጸና እርሱ ግን ይድናል። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ እንደሚመጣ አስቀድሞ ነግሮናል። ቤተክርስቲያንም ስርዓት ሰርታ በየዓመቱ በዚህ ሰዓት በደብረ ዘይት ስለ ዓለም ፍጻሜ የቤተክርስቲያን ልጆች ሁሉ እንዲሰሙ የክርስቶስን ቃል እንዲያዳምጡ በክርስቶስ ቃል ሕይወታቸውን እንዲገዙ እንዲያንጹ እስከ መጨረሻው ድረስ ጸንተው እንዲገኙ ቤተክርስቲያን ስታስተምር ኖራለች፣ እያስተማረችም ትገኛለች። በዚህ በታላቁ ጾማችን ሰዓት ጠላታችን ዲያብሎስ እንደሚያገሳ አንበሳ ተነስቷል። ዓለም ላይ ፈተናውንም ዘርቷል። ዛሬ አውሮፓውያን ቤቶቻቸው በአስከሬን ተሞልቷል። በአንድ ቀን ብቻ ከ700 በላይ አስከሬን ለመቅበር ተገደናል። ዛሬ ወንድም ከወንድሙ ጋር እንዳይገናኝ፣ ዛሬ በቤት ያለው ወደ ደጅ እንዳይወጣ፣ ዛሬ የሚሸሽበት ቦታ እንኳን እስኪታጣ ድረስ ዓለም ተጨንቋል። ለዚህ ሁሉ መድኃኒቱ ወደ እግዚአብሔር መጮህ ብቻ ነው። እምነት ከጥፋት ተመልሶ በእምነት መጽናት ብቻ ነው። ኃይል ያለው በእግዚአብሔር ብቻ ነው። ጉልበት ያለው እግዚአብሔር ብቻ ነው። መድኃኒት ያለው በእግዚአብሔር ዘንድ ብቻ ነው። መድኃኒቱም እግዚአብሔር ነው። ጥበብና ጥበበኞችን ጥበበኞች የሚያደርጉ እግዚአብሔር ብቻ ነው። የዓለም ጥበብ ከንቱ መሆኑን ተመልክተናል። ዛሬ ኃያላንን የሚሉት ሁሉ ደካሞች ሆነዋል፣ ፈሪዎች ሆነዋል። የሚያደርጉት ጠቅጥ ጨንቋቸዋል። ዛሬ ጠቢባንን አዋቂዎች ነን የሚሉት ሁሉ ተሰብስበው መፍትሄ ማግኘት አቅቷቸዋል። ዛሬ ዓለማችን አላት የሚባለው ሁሉ መድኃኒት ምንም ሊሰራ አልቻለም። ለምን? የሰው ልጅ አቅም ውስን ነውና። ቀድሞውኑ ሳንረዳው ቀርቶ እንጂ ጥበባችን ውስን፣ አቅማችን ውስን ነው። ኃይል እግዚአብሔር ብቻ ነው። አዎ ወገኖቼ፣ በያለንበት ቦታ ሆነን በየበዓታችን ሆነን ተንበርክከን ለዚህ ኃያል ለሆነው አምላክ ልንማጸን ያስፈልጋል፣ ልንለምን ያስፈልጋል። የምህረት እጆችን ዘርጋል ልንል ያስፈልጋል። አንተ በምሕረት ዓይኖች ተመልከተን ልንል ያስፈልጋል። ጆሮዎችን ወደ ጸሎታችን ቀቅር ልንል ያስፈልጋል። እባክህ ሆይ ይህንን መከራ አስወግድልን ልንል ያስፈልጋል። አዎ ወገኖቼ፣ በአንድ ከተማ ውስጥ 10 መልካም ሰው ካለ እግዚአብሔር ያችን ከተማ እንደሚምር ለአብርሃም ቃል ኪዳን ገብቶለታልና በያለንበት ቦታ ሁነን እምነታችንን ካጸናን እምነት የሌላቸውም ጭምር ነገ ተፈውሰው ተምረው ወደ እምነት እንዲመለሱ ምክንያት ልንሆናቸው እንችላለን። ዛሬ እምነታችን በስራ የሚፈተንበት ጊዜ ላይ ያለነው። አንገታችን ላይ ያለው መስቀል ክርስቶስ መከራ የተቀበለበት ዛሬ ስራውን የሚሰራበት ሰዓት ላይ ያለነው። በ40 ቀናችንና በ80 ቀናችን የተጠመቅነው ጥምቀት ዛሬ በልጅነታችን የልዑሉ ልጆች ነንና ስራ ልንሰራበት ያስፈልጋል። ተንበርክከን ልንጸልይበት፣ አብዝተን ልንጾም፣ ወደ እግዚአብሔር ልንጮህ። አዎ በነቢዩ በዕዝራ እንደተነገረው ጾምን፣ ወደ እግዚአብሔር ለመንን፣ እግዚአብሔርም ተለመነን ይላል። ስለዚህ እኛም ይህ በዚህ ጾማችን ወቅት በፍጹም ልባችን በፍጹም አእምሯችንን ሰብስበን ወደ እግዚአብሔር ለመንን፣ እግዚአብሔር ልመናችን ሊሰማን ያስፈልጋል። ዛሬ ብዙ ሕፃናት መቁረብ ይፈልጉ ነበረ። ዛሬ ብዙ አዋቂዎች መቁረብ ይፈልጉ ነበረ። ዛሬ ብዙ ምዕመናን ማስቀደስ ይፈልጉ ነበረ። ዛሬ ብዙ ምዕመናን በዚህ በቤተ መቅደሱ የቃል ኪዳኑ ታቦት ባለበት ተገኝተው ከእግዚአብሔር በረከት መቀበል ይፈልጉ ነበረ። ነገር ግን በዚህ ሰዓትና በዚህ ጊዜ
እግዚአብሔር በዚች ዓለም ላይ የላከው ይህ መዓት ሁላችንንም በየቤታችን እንድንቀመጥ አድርጎናል። ስለዚህ ከዚህ እስራት እንድንፈታ ሁላችን ተግተን መጸለይ ያስፈልገናል። ካህናት በቤተ መቅደስ፣ ምዕመናን በየቤታችን፣ ሁላችንም በዚያው መጠን ደግሞ እግዚአብሔር አምላክህን አትፈታተን ተብሎ ተጽፏልና ቢያንስ ከጸሎታችን ጋር ከጾማችን ጋር ከስግደታችን ጋር በየሀገሩ መንግስታት በሚሰጠው መልእክት አዳምጠን አክብረን ራሳችን ልንጠብቅም ያስፈልጋል። ወገኖቼ አጉል ድፍረት ዋጋ የለውም። ጥንቃቄ ያስፈልጋል። እግዚአብሔር እንዲረዳን እኛም ልንረዳው ያስፈልጋል። ስለዚህ በያለንበት ቦታ ሆነን እግዚአብሔር በቸርነቱ ይህንን የጭንቅ ሰዓት አጭር እንዲያደርገው ስለተመረጡት ህዝቦች ጊዜውን እግዚአብሔር እንደሚያሳጥር ተነግሯልና ከተመረጡት መካከል ሆነን ጊዜው እግዚአብሔር እንዲያሳጥርልን አብዝተን ለምነን በሙሉ ጤንነት ቤተሰቦቻችንን ሁላችንም ጠብቀን ከዚህ ከቤተ መቅደሱ ልንገናኝ ያስፈልጋል። ስለዚህ ለሚሰጠውን የየሀገራቱን የመንግስታቱን ትእዛዝ ልንጠብቅ፣ የሚሰጠውን መልእክት ልናከብር፣ ልንተገብር እንዲሁም ደግሞ ቤተክርስቲያን የምትሰጠንን መልእክት አዳምጠን ወደ እግዚአብሔር ልንለምን ልንጸልይ ያስፈልጋል። እንግዲህ ይህ መከራ ለሚያምኑት በእምነታቸው ጽናት እንደሚያልፉት ቤተክርስቲያን ታስተምራለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከ2000 ዓመታት በፊት በማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እስከ መጨረሻ የጸና እርሱ ግን ይድናል ይላልና እስከ መጨረሻው ጸንተን ሁላችንም ለድነት አምላካችን ያብቃል። ለዚህም ደግሞ የአባቶቻችን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳን መላእክት አማላጅነትና ረድኤት እናታችን ድንግል ማርያም በረከትና ረድኤት አማላጅነት አይለየን። አዎ የሞቱትን ወገኖቻችንን በመላው ዓለም የሚገኙትን እግዚአብሔር ነፍሳቸውን ይማርልን። አሁን በሕመም በስቃይ ላይ ያሉትን በየቤቱ የሚገኙትንም እግዚአብሔር በራሱ በቸርነቱ ይፈውስልን። የተቀረውንም በዚህ በሽታ ያልተያዙትንም እግዚአብሔር በራሱ ረድኤት ተራዳይ መላእክቱን ልኮ ከዚህ በሽታ ይሰውርልን። እግዚአብሔር መከራችንን በቃችሁ ይበለን፣ ልመናችንን ይስማ። ቤተክርስቲያናችንን በረድኤት ሕዝባችንን በአንድነት ሀገራችንን ኢትዮጵያን እንዲሁም ያለንበትንም ሀገር ስዊዘርላድ መላው ዓለምን አፍሪካን፣ አውሮፓን፣ አሜሪካን፣ ላቲን አሜሪካን ሁሉንም እግዚአብሔር አምላክ በሰላም ይጠብቅልን። ስለማይነገር ስጦታው እግዚአብሔር ይመስገን። አዎ ይህ የጾም ሰዓት ነው። ይህ የጸሎት ሰዓት ነው። ይህ የምህላ ሰዓት ነው። ከዚህ በመቀጠል ምህላ እናደርሳለን። እንዲሁም ከነገ ጀምሮ በዚህ በስዊዘርላንድ አቆጣጠር ከ18 ሰዓት ጀምረን አሁን እንዳደረግነው በፌስቡክ ላይቭ የምህላ ጸሎት እናደርሳለን። ማታ ማታ ከ18 ሰዓት ጀምሮ የምህላ ጸሎትን እናደርሳለን። የዛሬ ሳምንት የተለወጠ ነገር ከሌለ አሁን እንዳለው ከቀጠለ እንደምታውቁት የመጋቢት መድኃኔዓለም ነው፣ 27 ነው የዛሬ ሳምንት። ስለዚህ ይህንን ቀን በልዩ ድምቀት ማክበር ያስፈልገናል። የዛሬ 2 ሳምንት ዛሬ 22 ነው። የዛሬ ሳምንትም ቅዳሴ እንደዚሁ ይኖረናል። የዛሬ 2 ሳምንትም የመጋቢት መድኃኔዓለምም ዓመታዊ በዓል ነው። የተለወጠ ነገር ከሌለ በዚሁ ከቀጠለ በዚሁ አይነት ቅዳሴ እናደርጋለን። ሁላችሁም በየቤታችሁ ናችሁ ትከታተላላችሁ። እንግዲህ ይህ ችግር እስኪያልፍና አሁን 5 ሰው ብቻ ነው የተፈቀደልን። በዚህ ውስጥ ዛሬ ክርስትና የተነሳ አንድ ሕፃን እንዲሁም ወላጆቹ እናትና አባቱ እኔና ዲያቆን ሰለሞን 5 ነን። ከዚህ በላይም ስለማንችል ነው። ይህ እንግዲህ ካልተፈቀደ በዚህ ሁኔታ ቅዳሴያችንን እንቀጥላለን። ሲፈቀድ ደግሞ ሁላችንም በቤቱ ተገኝተን እንደተለመደው እግዚአብሔርን በቅዳሴውም በጸሎቱም አብረን እናመሰግናለን። ስለዚህ እንግዲህ ይህንን አሁን ከነገ ጀምሮ ያለውን የ18 ሰዓቱን የምህላ ጸሎት ሁላችሁም በያላችሁበት ናችሁ በቤታችሁ አብረን ወደ እግዚአብሔር እንድንለምን እንጠይቃለን። የዛሬ ሳምንት በተመሳሳይ ቅዳሴ ይኖረናል። የዛሬ 2 ሳምንትም የዓመቱ መድኃኔዓለም ነው። እንደዛው እንዲህ እያለ ይቀጥላል። እንግዲህ እግዚአብሔር አምላክ ስለነበረን ጊዜ ሁሉ የተመሰገነ ይሁን። አሁንም
የታመሙትን ይፈውስልን፣ የሞቱትን ገነት መንግሥተ ሰማያት ያወርስልን፣ ያለነውን በረድኤትና በቸርነቱ ይጠብቀን። ወስብሐት ለእግዚአብሔር። ሰላም አብ ወወልድ ወመንፈስ ቅዱስ ፍቅር እግዝእትነ ማርያም ሞገሰ መስቀሉ አብሬቱ ለእግዚእነ አምላክነ ወለኢየሱስ ክርስቶስ ያክም ማይከለ ኩልክሙ እግዚኦ መሐረነ ክርስቶስ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ እግዚኦ መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ ያድነነ እመቱ ይሰውረነ በምሕረቱ በእንተ ማርያም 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 ስብሐነ አምላክነ ወመድኃኒነ አምላክነ ወመድኃኒነ ስብሐነ አምላክነ ወመድኃኒነ አምላክነ ወመድኃኒነ ስብሐነ አምላክነ ወመድኃኒነ ስብሐነ አምላክነ ወመድኃኒነ ስብሐነ አምላክነ ወመድኃኒነ ስብሐነ አምላክነ ወመድኃኒነ የማር ክርስቶስ እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን። ኃጢአቴ ማንጻኝ ከክፉ በደሌ፣ ከክፉ በደሌ ለዚያች ክፉ ኃጢአት እንዳልሆናት ኖሌ እንዳልሆናት ኖሌ አንተን ብቻ በደልኩ ክፉም አደረግኝ ክፉም አደረግኝ። አሁን ይቅር በለኝ ከፊት ወደቅሁ ከፊት ወደቅሁ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ሰላም አምላከ ምሕረት አሁን ትጠብቅ ዘንድ ሀገራችንን ዓለም
ሕይወታችንን ጉባኤያችንን ጌታ ሆይ ላክልን ቅዱስ ሚካኤል ቅዱስ ገብርኤል። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ልመናችንን ጸሎታችንን ስማን፣ ምህላችንን ተቀበለን። በመላው ዓለም የሚገኙትን የሰው ልጆችን ሁሉ በረድኤት በቸርነት ሙሉ ጤንነትን አድልልን። ክፉን ሁሉ አርቅልን፣ በበረከት በቸርነት ጎብኘን። አቤቱ አምላካችን ሆይ ቤተክርስቲያናችንን በረድኤት ጠብቅልን፣ ሕዝባችንን በአንድነት አኑርልን። አቤቱ አምላካችን ሆይ በሕዝብ በሀገራት መሀል ሰላምን፣ ፍቅርን፣ መተሳሰብን፣ መቻቻሉን እንድታድልልን፣ ክፉን ሁሉ እንድታረቅልን፣ ጾማችንን ጾመ ድነት ጾመ ስርየት እንድታደርግልን፣ በደብራነ ትንሣኤው በሰላም በጤና ጠብቀህ ለመድረስ እንድታበቃን እንዲህ በማለት እንለምናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ሉል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይ ዘንድ አርንኑ አርሥቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ አሜን። እግዚአብሔር ይባርከነ ወይስዓለን። እግዚኦ አድኅን ሕዝበከ ወባርክ ርስተከ። እግዚኦ አድኅን ሕዝበከ ወባርክ ርስተከ። እግዚኦ አድኅን ሕዝበከ ወባርክ ርስተከ። ራእዮ ማለዶ መስቀል ዓለም ወቀባለ ቤተ ክርስቲያን ቅድንታ ትሬከው ዝቦይ ወዘው ቢሶ ከደሙ ክብር ጽዋይ ከክምትኩን ማደል ነገሱ ለምኳንን ለዘመንስ ወለዝቡ ቅዱስን ለመጻይክሙ ለጸለይክሙ ለተጋባይክሙ ሳት ቅዱስ ቤተ ክርስቲያንን ለበላይክሙ ስጋው ቅዱስ ምንድርሞ ክብረ ለእግዚእነ ኢየሱስ ይስረይ ለቆታ ተገብርኩ ማይመዩ በማይ በያምሮ በዛለፍ ይማርክሙ ዘይመጽቀብኩሙ ስጋው ስጋ መለኮት ወንተ ደሞ ደመጎ ስራት ኢየሱስ ክርስቶስ ሁሉ ጊዜ ተወልዶ ለማርያም ንጽሕት ድንግልና ሊናው ድንግልና ስጋትም ለዓለም ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትና የሚያስተሰርይ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጣችሁ ከልጅነት እስከ እውቀት የሠራችሁትን ኃጢአት ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከቅርብም ከሩቅም የተሰበሰባችሁ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ድንግል ማርያም ይቅር እንዲለን አንተ ስለ ማርያም መሐረነ ክርስቶስ ባለው በላይ ወገን የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ ምስለ መንፈስከ አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስሬተ ኩነነ ዘተመጠነ ሥጋከ ወደምከ አብካነ መንፈስ ሊክድ ኩሉ ኃይሎ ለጸዳይ በረከት ሄደከ ቅድስተ ምሕረትከ ሐምሴፎ ውስተ ኩሉ ምግባረ ያክሰነ ውስተ ኩሉ ምግባረ ሰናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ ጸጋነ ሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ናኩት ነሲያነ ጸጋ ዘመንፈስ ቅዱስ እትው በሰላም ወደ የቤታችን
ኢየሱስ ክርስቶስ በኃይለ መስቀሉ ጸጋነ ሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ ኪያከ እግዚኦ ናኩተ ወንሲብሐከ እግዚአብሔር ኪያከ እግዚኦ ናኩተ ወንሲብሐከ እግዚአብሔር። በዚህ በስዊዘርላንድ በአይስላንድ እና በጃፓን እንዲሁም በመላው ዓለም የምትገኙ በየቤታቸው የምትገኙ ምዕመናን እግዚአብሔር ባርካችሁ፣ እግዚአብሔር ይቀድሳችሁ፣ የምሕረት ፊቱን ይመልስላችሁ። ሁላችሁንም በያላችሁበት ቦታ እግዚአብሔር በረድኤቱ ይጠብቃችሁ። ቤተሰባችሁን፣ ስራችሁን፣ ጤናችሁን እግዚአብሔር ይባርክልን። እግዚአብሔር ለሁላችሁም ጸጋውን ያድል። ኢትግደፈነ ኢትግደፈነ ወኢትመንነነ ኢትግደፈነ ኢትግደፈነ ወኢትመንነነ አምላከ ሰላም ተራድአነ አምላከ ሰላም ተራድአነ አምላከ ሰላም ተራድአነ አምላከ ሰላም ተራድአነ አትተወን አትተወን ጌታ ሆይ አትለየን አትተወን አትተወን ጌታ ሆይ አትለየን የሰላም አምላክ ከእኛ ጋር ይሁን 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 ኢትግደፈነ ኢትግደፈነ ወኢትመንነነ ኢትግደፈነ ኢትግደፈነ ወኢትመንነነ አምላከ ሰላም ተራድአነ አምላከ ሰላም ተራድአነ አምላከ ሰላም ተራድአነ አምላከ ሰላም